ተነስተልን እንደምን አላችሁ ተመልካቾች እንግዲህ ቀደም ሲል እንደተከታተልነው የሀገራዊ ምክር ቤት ጽፈት ቤት ኃላፊ አቶ ሽፈራው ሽጉጤ በተለይ ደግሞ የሀገራዊ ያካሄደውን የምክር ቤት ስብሰባን በተመለከተ ምን አይነት ምርጫ እንደተካሄደና በእለቱም ምን አይነት ውሳኔ ተወሰነ ነበር ያብራሩልን። ይሄን ተመለከተ ደግሞ እኛም እንግዶችን ጋብዘናል። ስለዚህ እንግዶች ይሄን በተመለከተ ደግሞ ሰፋ ያለ ነገር ያብራሩልናል ማለት ነው። ስለዚህ የሀገሪቱን ወቅታዊ ሁኔታ ተነስተን ከዛ በኋላ ደግሞ በቀጣይ እስከ ማህበረሰቡ እንዲሁም ከወጣቱ ከምሁራን ከሃይማኖት አባቶች ብሎም እንግዲህ ከፖለቲካ ፓርቲዎች እንዲሁም ከአጋር ድርጅቶች ጋር በተመሳሳይ መልኩ ምን መምሰል አለበት የሚለው ነገር እየተነጋገርን እንቆያለን ማለት ነው። ስለዚህ እንግዶቻችን በስልክ ላይ እንደገቡ ነው እንግዲህ ከአብረን ቆይታ የሚያደርጉት ተሳታፊዎቻችን። በነገራችን ላይ አቶ ዙፋኔ አለሙ የህግ አማካሪ፣ አቶ ልደቱ አያሌው ደግሞ ፖለቲከኛ ናቸው። ስለዚህ እነዚህ ሰዎች ደግሞ ያላቸውን ልምድ፣ ክህሎት፣ እውቀት እንዲሁም ደግሞ የተለያዩ ከሚያውቋቸውና ከሚረዷቸው ነገሮች ላይ ሀገሪቱን ፖለቲካዊ አቋምም የሚያዩ ሰዎች ናቸውና ይሄን በተመለከተም እንግዲህ ገብተው ያብራሩልናል። ከእኔም ጋር ቆይታ ያደርጋሉ ማለት ነው። በሆነም እንግዲህ የምናነሳቸው ጥያቄዎች በጣም በርከት ያሉ ናቸው። ምክንያቱም ከሰሞኑ የኢህአዴግ ሊቀመንበሩ መርጧል። በሊቀመንበር ምርጫው የነበሩ ሂደቶች ምን ይመስላሉ? ከሂደቶች የምንማረውስ ነገር ምንድነው? በተለይ ደግሞ በቀጣይ እንግዲህ የፖለቲካ ፓርቲ ቢያልፍም ባያልፍም ብቻ ሀገር እንደ ሀገር ትቀጥላለች። ስለዚህ በዛ መሰረት እንቀጥላለን ማለት ነው። እንግዶቻችን ስልክ ላይ እንደገቡ ተነግሮኛል። ጤና ይስጥልን። ጤና ይስጥልን። አቶ ልደቱ ጤና ይስጥልን። በጣም አመሰግናለሁ። አቶ ዙፋንያ አቤት። እንግዲህ ግዞትንም ሰውታው ስለገባችሁ ሁለታችሁንም እጅግ በጣም በተመልካቾች ስም ነው የማመሰግነው። ስለዚህ ውይይታችንን እንጀምራለን። በተለይ ደግሞ የሀገራዊ ምክር ቤት ሊቀመንበር ምርጫ አካሂዷል። ከዛ በኋላ ያሉ ሁኔታዎች ምን ይመስላሉ? ቀጣይ ሀገሪቱ እንዴት ትቀጥላለች የሚል ነው የምናነሳው። የመጀመሪያው የማነሳው ብሔራዊ ድርጅቶች በተለይ ደግሞ ከኢህአዴግ ምክር ቤት በፊት የየራሳቸውን ጥልቅ ተሃድሶ ካካሄዱ በኋላ መግለጫዎች አውጥተዋል። በየመግለጫዎቹ እንግዲህ አራቱ ብሔራዊ ድርጅቶች የምንላቸው እውን ውስጣቸውን አይተዋል ወይ ከሚለው እንጀምርና ከዛ በኋላ ምን ፈታኝ ሁኔታ ሳለው ሁኔታውስ እንዴት ነው የሚለውን እስኪ እንይ። ለአቶ ልደቱ ሰጣለሁ። እሺ፣ አመሰግናለሁ እድሉ ስለተሰጠኝ በመጀመሪያ። ነገር ግን ያው ምን ያህል ፈትሸዋል የሚለው እንደምታውቀው ስብሰባዎቹ ለህዝብ ክፍት አይደሉም። ለህዝብ ብቻ አይደለም ለመገናኛ ብዙሃንም ክፍት አይደሉም። በሰጡት መግለጫ ለምሳሌ እያንዳንዱ ብሔራዊ ድርጅት መግለጫ ሰጥቷል በፊት። እነዛ መግለጫዎችስ ምናልባት የማየት ድል ይኖራቸዋልና ከዛ ምን እናሳብየ በፊቱን እንግዲህ የተሰጠው መግለጫ አይተናል። ግን በትክክል ዝርዝሩ ምን ነበር፣ የተነሱት ጉዳዮች በግልጽ ምን ነበሩ፣ በመካከል የነበረው የሀሳብ ግጭት ምን ይመስል ነበር የሚለውን ነገር በትክክል ማወቅ አይቻልም። ለምሳሌ እንደዛ ነበር። ይሄ ጉዳይ የድርጅት ጉዳይ ብቻ አይደለም፣ የሀገር የህዝብ ጉዳይ ነው። ስለዚህ ቢያንስ መገናኛ ብዙሃን ገብተው ጉዳዩን የሚከታተሉበትና ለህዝብ የሚዘግቡበት ሁኔታ ቢኖር ጥሩ ነው። በዚህ መልኩ አይደለም የተካሄደውና ያለን ኢንፎርሜሽን ውስን ነው ማለት ይቻላል። ግን ዞሮ ዞሮ የመጀመሪያው የስራ አስፈጻሚ ግምገማ አራቱ የድርጅት መሪዎች መግለጫ ሲሰጡ ከሞላ ጎደል ተስፋ ሰጪ ነገሮች ነበሩ። በችግር ምንጭነት የተዳሰሱት ነገሮች፣ በመፍትሄነት የተዳሰሱት ነገሮች አርኪ ናቸው ባይባልም ጥሩ ነበሩ፣ አበረታች ነበሩ። ነገር ግን ከዛ በኋላ ባለው ሂደት ደግሞ በተለይም የአስቸኳይ ጊዜ አዋጁ ከታወጀ በኋላ እንደገና የችግሩን ምንጭ ፖለቲካዊ ይዘት የማሳጣት ችግሩ የተፈጠረው ከኢኮኖሚ ጋር ተያይዞ እንደሆነ፣ ጠያቂ ትውልድ ስለተፈጠረ ብቻ እንደሆነ፣ እድገቱ ያመጣው ችግር እንደሆነ፣ ስራ አጥነት ያመጣው ችግር እንደሆነ አድርጎ በጣም የመገደብና ፖለቲካዊ ይዘት የማሳጣት ጉዳይ እያየን ነው። እሱ ያስፈራናል እና በአሁኑ ግምገማ ደግሞ ምን ያህል በዝርዝር ነገሮች እንደተገመገሙ የቀረበልን መግለጫ የለም። የቀደም ያለው ነው ለማየት የምንሞክረው። ምክንያቱም እንግዲህ የመጀመሪያው ላይ ከዚህ ቀደም ውይይት አድርገናል። የተነሱት በችግርነት የተነሱት በመፍትሄነት የተነሱት ጠቃሚ ነጥቦች ናቸው።
ግን ብቸኛ አይደሉም። መሰረታዊ የምንላቸው ከህግ ጋር ከመዋቅር ጋር ከፖለቲካ መስመር ጋር የተያያዙት ነገሮች የችግሩ ዋና ምንጭ ናቸው የምንላቸው ነገሮች ብዙም አልተዳሰሱም። በአብዛኛው እየተነሳ ያለው ላለፉት 3-4 ዓመታት ተከሰተ የተባለው የአመራር ክፍተት ተከትሎ የመጣውን ችግር ነው እየሰማን ያለ ነው። በእኔ እምነት ግን ይሄ ችግር በዚህ 3-4 ዓመት ተጀምሮ እዚህ የደረሰ አይደለም። ከዛ በፊትም ባለው ሂደት ሲንከባለል ሲጠራቀም የመጣ ችግር ነው። በአጠቃላይ ከሀገሪቱ ህገ መንግስት ከሀገሪቱ የብሔር ተኮር የፌዴራል አደረጃጀት ከፓርቲዎች የብሔር ተኮር አደረጃጀት ልዩነት ላይ ካተኮረ የፕሮፓጋንዳ ስልት እና ችግሮችን በመግባባት በመወያየት ለመፍታት ካለመፈለግ የአምባገነናዊ ባህሪ ጋር ተያይዞ የመጣ ችግር ነው። በጣም ጥሩ። እነዚህ መሰረታዊ የሆኑ የፖለቲካ ችግሮች በብቃት ሲዳሰሱ እያየን አይደለም። እንደውም አሁን ወደ ኋላ ተመልሶ እንደገና ችግሩን ኢኮኖሚያዊ ብቻ አድርጎ ለማሳየት ሙከራ እያየን ነው እና በዚህ በኩል እንግዲህ አንዳንድ ተስፋ ሰጪ ነገሮች አይተን ነበር። እንደገና ደግሞ ወደ ኋላ ማፈግፈግም እያየን ነው። እንግዲህ ከአዲሱ የድርጅቱ መሪ መመረጥ ጋር ተያይዞ በዚህ ረገድ ምን አይነት ለውጦች ይመጣሉ የሚለውን አብረን የምናየው ነው የሚሆነው። እሱን ወደ ኋላ እንመለከታለን። ስለዚህ አቶ ዝፋንያ ምን ይላሉ? ምናልባት በየመግለጫዎቹ ለምሳሌ ከሀገር ውስጥ ካለው የፖለቲካ ፓርቲ ጋር እንዲሁም ካሉት የፖለቲካ ፓርቲዎች እንዲሁም ደግሞ ከዲያስፖራው ጋር ከወጣቱ ጋር ከሀገር ሽማግሌው ጋር በእንግዲህ በየመግለጫዎቹ የነበሩባቸውን ክፍተቶች ለይተና ብለው አቅርበው ነበርና የእርሶስ እይታ ምን ይመስላል? አቶ ዝፋንያ አመሰግናለሁ። እንግዲህ ትልቁ ጥያቄ አቶ ልደቱ የሄዱበት መንገድ ሰምቼዋለሁ። ሄሎ ሰማን? አዎ ይሰማል። ትልቁ ጥያቄ አሁን የፖለቲካ ፓርቲው ገዢው ፓርቲ ያካሄዳቸው ስብሰባዎች የሰጣቸው መግለጫዎች ሌሎች ነገሮች አሉ። እኔ የማስበው ትልቁ ጥያቄ መጀመሪያው መሰመር ያለበት ብዬ የማስበው ይህ ሀገር በዲሞክራሲ ስርዓት ግንባታ ላይ ነው ያለው። በዚህ የዲሞክራሲ ስርዓት ግንባታ ላይ ደግሞ ህዝቦች ይጠይቃሉ። ለዛ ጥያቄ መልስ መስጠት፣ በጥያቄው መሰረት ግልጽነትና ተጠያቂነትን ማጥፈን፣ የህግ የበላይነት መኖር፣ እነዚህ በጣም ወሳኝ ጉዳዮች ናቸው። ስለዚህ የፖለቲካ ፓርቲዎቹ በተለይ ቅድም ከተነሱት አራቱ ገዢ ፓርቲውን ያቆሙት አራቱ ብሔራዊ ድርጅቶች የራሳቸውን አይተው እንደገና በጋራ በገዢው ፓርቲ ኢህአዴግ ስር ያካሄዷቸው ግምገማዎች አሉ። በተለይ አሁን ለዚህ ውይይት በዚህ ባለፉት 2 ወራት የተካሄዱት ነውና ከዛም እነሱ ገምገማ መጥተው እየተካሄዱበት ናቸው። በመጀመሪያ ደረጃ መሰመር ያለበት ብዬ የማስበው አንደኛ ገዢ ፓርቲ አለ፣ ከዛ አልፎ ደግሞ መንግስት አለ፣ ህዝብ አለ። የነዚህን ግንኙነት ነው የምናየው። ፓርቲው የሚያደርጋቸው ግምገማዎች ሁሉ ጊዜ ከህዝብ ጥያቄዎች ሲነሱ ጥያቄዎቹን ተቀብሎ በራሱ አሰራር፣ በራሱ አካሄድ፣ በራሱ ህጎች፣ ደንቦች፣ መመሪያዎችና አሰራሮች የማድረግ መብቶቻቸው የተጠበቀ ነው። በዚህ መሰረት እኔም ማስበው በትክክል የደረሰበትን መደምደሚያ ለህዝቡ ይፋ አድርጓል። በደረሰበት ይፋዊ መደምደሚያ መሰረት ደግሞ እነዚህ ችግሮች ናቸው፣ እነዚህ ችግሮች ናቸው ብሎ መግለጹ ይሄ ትልቅ ነገር ነው። ነገር ግን የሚያካሂዳቸው ግምገማዎች፣ ስብሰባዎች ሌሎቹ የራሱ ጉዳዮች ናቸው። ትልቁ ጥያቄ ለህዝብ ጥያቄ መልስ ለመስጠት ጥያቄ በተነሳ ጊዜ ደካማ ጎን አለኝ ብሎ ቁጭ ብሎ ጊዜ ወስዶ አውርዶ አብላልቶ በዚህ መሰረት በዚህ ልክ ነው ችግሩ፣ ስለዚህ ለመፍታት ደግሞ ዝግጅት እያደረኩ ነው፣ እነዚህ እሰራለሁ ማለት ተገቢ ነው ብዬ አስባለሁ። ስለዚህ የነበሩት ጉዳዮች በሙሉ ህዝቡ ከሚያነሳቸው ጥያቄዎችና ፓርቲው ብሔራዊ ድርጅቶች ሲገልጿቸው የነበሩት በሙሉ አብረው የሚሄዱ ናቸው። በተለይ አንዱ የተነሳው ጥያቄ እዚህ ላይ ምንድነው የኢኮኖሚ ጥያቄ አድርጎ የመቅረብ ጥያቄን ያላየውም ሁሉም ነው። በተለይ አንድ ጊዜ ትዝ ይለኝ እንደ ማንኛውም ዜጋ የምከታተላቸው ጉዳዮች ብሔራዊ ድርጅቶቹ ከገመገሙ 17 ቀን እንደዚህ ኢህአዴግ ስራ አስፈጻሚ ኮሚቴ ከተሰበሰበ በኋላና ከተወያየ በኋላ የሰጠው መግለጫ ነበረ። ወደ 8 የሚሆኑ በዛ ላይ የኢኮኖሚ ብቻ አይደለም የስርዓቱን አጠቃላይ የዲሞክራሲ ስርዓት ግንባታው የመድበለ ፓርቲ ዲሞክራሲ ሌሎች በአጠቃላይ የሰብአዊ መብት አያያዝ እነዚህ ወደ 8 ነገሮች ናቸው የተጠቀሱት እና ሀገሪቱ ላይ ያሉት የህዝቦቹ ጥያቄ በሙሉ ሊያካትቱ ይችላሉ ብሎ በግምገማ በውይይቱ ላይ ያያቸውን በሙሉ አቀርቧል። ስለዚህ አሁን ያለው
እነዚህ ባለፉት 2 ወራት ያየናቸው ከዛም በፊት ሳሳስ ላይ በተካሄዱት ግምገማዎች የምናያቸው ነገሮችን ወደ አንድ የማጥበብ ሳይሆን አጠቃላይ በዚህ ሀገር ላይ የኢኮኖሚ እድገቱ ልማቱ እንደተጠበቀ ሆኖ የዲሞክራሲ ስርዓት ግንባታው ግን የህልውና ጉዳይ ነው። በተፈለገው መንገድ አልሄደም። ስለዚህ ይህንን ለመስራት ከመቼውም የበለጠ ዝግጅት ያስፈልገኛል። እሱ ብቻ አይደለም፣ በተቋማት ግንባታ ላይ፣ በሲቪክ ማህበራት ላይ፣ በትምህርት ቤቶቻችን፣ በሌሎች በሚያገባቸው ያገባናል ብሎ በዲሞክራሲ ስርዓት ግንባታ ውስጥ፣ በኢኮኖሚ ልማቱ ውስጥ፣ በሰብአዊ መብት ጉዳይ ውስጥ፣ በህግ የበላይነት ውስጥ፣ በእነዚህ ውስጥ ያገባናል የሚሉትን የሚያገባቸውን አካላት በሙሉ አሳታፊ በሆነ መንገድ መወሰን በሚችሉበትና ማመልከት በሚችሉበት መንገድ ከብሔራዊ ድርጅቶች እስከ ዋናው እስከ ኢህአዴግ ድረስ የተካሄዱት ግምገማዎች እነዚህን በአብዛኛው አመልክተው ነው ያለፉት። ስለዚህ የችግሮቹ መቼም እዚህ ጋር ደግሞ በደንብ መሰመር አለበት ብዬ የማስበው ዲሞክራሲን ስትገነባ በፀሐይ በብርሃን ፍጥነት አትገነባው። ልክ ነው። ከድሮ ተንከባለው የሚመጡ ችግሮች አሉ፣ አብረው የሚፈጠሩ ችግሮች አሉ። ስለዚህ እነዚህን በምታይበት ጊዜ ከኋላም ከፊትም ከታሪክም አሁን ካለው ሁኔታም አገናዝቦ አገሪቱ ያለችበትን ሁኔታ ማየት ትልቅ ነገር ነው ብዬ ነው የማስበው። ስለዚህ እኔ በተገነዘብኩ ልክ ባየሁት ልክ የማያቸው ጉዳዮች የመጀመሪያው ጥያቄ በየትኛው መመዘኛ ብታዩ ገዥውን ፓርቲ ሆነ ሌሎች አካላትም የፖለቲካ ፓርቲዎችም ሆኑ ትልቁ ጥያቄ መያዝ ያለባቸው በየትኛውም ሀገር የሚያስፈልገው አንዱ ጠንካራ ነገር ስርዓት ነው። በጣም ጥሩ። ስለዚህ ህገ መንግስታዊ ስርዓት አለ። ራሳቸውን አይተዋል ነው የሚሉ አቶ ዙፋንያ? አዎ፣ በጣም ጥሩ። መንግስታዊ ስርዓት መሰረት በፈቀደላቸው መሰረት ትልቁ ጥያቄ ደግሞ በዚህ መሰረት የራሳቸው ስርዓት አላቸው ወይ፣ ራሳቸውን ተመልሰው የሚያዩበት ስርዓት አላቸው ወይ ነው። ስለዚህ ሁሉም ቀደም እንዳልኩት በህገ ደንባቸው ከዛ ተነሱ በአሰራሮቻቸው ልምዶቻቸው በሚገባው ልክ በተነሳው ጥያቄ ልክ አንድም ሁለትም ሶስትም እንደገና እየተመላለሰ ለማየት ተሞክሯል። በጣም ጥሩ። ጥያቄዎቹ ደግሞ የተገደቡ ሳይሆኑ በመላው ሊነሳሉ ተብሎ የታሰቡ ጥያቄዎች ተነስተዋል የሚል እምነት ነው ያለኝ። በጣም ጥሩ። እሺ አቶ ዘፋንያ ሀሳቦትን በዚህ ከገለጹ እንግዲህ በቅርቡ በተለይ ደግሞ ኢህአዴግ ምክር ቤት ሊቀመንበር መርጧል። በተለይ ደግሞ እንግዲህ በውስጡ ብሔራዊ ድርጅቶች እንደመኖራቸው መጠን ከዚህ ሂደት ምንድነው የምንማረው ነገር? ከዛ ባሻገር ደግሞ ከአጋር ፓርቲዎች ጋር ምንድነው የሚጠበቀው ነገር ማንሳት ስለፈለኩ ነው። ስለዚህ ወደ አቶ ልደቱ ልውሰደው። ምናልባት የምክር ቤቱን የሊቀመንበር ምርጫና ከዚህ ላይ የነበረውን ልምድ እንዲሁም ደግሞ ሌሎች እንግዲህ ሀገር እንዲቀጥል ከተፈለገ የአጋር ፖለቲካ ፓርቲዎች በምን አይነት መልኩ መቀጠል እንዳለባቸው ስለ አቶ ልደቱ ልስጥ። እንግዲህ ጥያቄው በገባኝ መጠን የድርጅቱ ሊቀመንበር የመምረጥ ጉዳይ ያው የድርጅቱ ጉዳይ ግን ቅድም እንዳልኩት አሁንም ማስመር የምፈልገው አንድ ገዢ ፓርቲ መንግስት ሆኖ ነገር እያስተዳደረ ባለበት ወቅት ጉዳዩ የድርጅቱ ነው የሚባል ነገር የለም። ስለዚህ በዲሞክራሲ አሰራር ከአንድ ድርጅት የሚጠበቀው ግልጽነት ይጠበቃል፣ አሳታፊነት ይጠበቃል። አሁን በኢህአዴግ ዙሪያ የምናየው ግልጽነት የለም። ሁሉም ነገር በዝግ ነው፣ በዝግ ስብሰባ ነው ውይይት የሚካሄደው፣ ውሳኔ የሚሰጠው። ዝርዝር ጉዳዩ የምናውቀው ነገር የለም። ከዛ በኋላ ጥቅል የሆነ መግለጫ ተዘጋጅቶ ነው የሚነገረን። ሁለተኛ ሌሎች የህብረተሰብ ክፍሎችን እያሳተፉ አይደሉም። አሁን ኢትዮጵያ ውስጥ የተፈጠረው ችግር የአንድ ድርጅት ችግር አይደለም፣ የሀገር ችግር ነው። የሀገርን ህልውና ጥያቄ ውስጥ ያስገባ ነው። ይሄ ችግር በኢህአዴግ ብቻ ሊፈታ የሚችል አይደለም። ኢህአዴግ የራሱን ችግር ወይም የውስጥ ችግሩን ስለፈታ ብቻ የሀገር ችግር ይፈታል ማለት አይደለም። ስለዚህ አሁን የሚጠበቀው ነገር አሳታፊ የሆነ ግልጽነት ያለው ካለፈው ሂደት የተለየ ነው። ያለፈውን ይሄን አይነቱን የኢህአዴግ ባህልማ 26-27 ዓመት እናውቀዋለን። ወስዶ ያደረሰን እንደዚህ አይነት አገራዊ አደጋ ላይ ነው። ከዚህ የተለየ አሳታፊ የሆነ ግልጽነት ያለው ዲሞክራቲክ የሆነ አሰራርና ባህል ነው የምንጠብቀው። ስለዚህ እኔ አሁን የአዲሱን ሊቀመንበር ምርጫ የማየው በዚህ መንገድ ነው። ግልጽነት አላየንም።
እስከ ምሽቱ 4-5 ሰዓት ድረስ አንድም ጋዜጠኛ በሂደቱ ላይ ምንም አይነት ኢንፎርሜሽን አልነበረውም። ከወሰኑ በኋላ በፈለጉት መንገድ ከዛ በኋላ ለህዝቡ ውጤታማ ነበር ተብሎ ነው የተገለጸው እና ይሄ የህዝብ ጉዳይ እስከሆነ ድረስ ምክንያቱም ሊቀመንበሩ ነገ ጠቅላይ ሚኒስትር ይሆናሉ። ጠቅላይ ሚኒስትር ሲሆኑ ደግሞ በእያንዳንዱ ህዝብ ላይ በእያንዳንዱ ዜጋ ላይ ተጽዕኖ አላቸው። የሚወስኑት ነገር አፌክት ያደርገዋል ዜጋው። ስለዚህ በዛ ጉዳይ ላይ ውሳኔዎች የሚወሰኑት ፕሬዚደንት ለምን እንደሚመረጥ እንዴት እንደሚመረጥ መመዘኛው ምን እንደሆነ ህዝብ የማወቅ መብት አለው። ምክንያቱም ጉዳዩ ነው፣ ህይወቱን ይወስናል። ስለዚህ በዚህ ረገድ ውስንነቶች እያየሁ ነው። የባህል ለውጥ እየመጣ አይደለም። እዚህ ኢትዮጵያ ውስጥ የተፈጠረውን የፖለቲካ ችግር በዋናነት መፍታት የምንችለው የፖለቲካ ባህል ለውጥ በማምጣት ነው። ስለዚህ እኔ አሁን የምርጫውን ሂደት አርክቶኛል ብዬ አለለም። ግን አቶ ማነው ዶክተር አብይ ተመርጠዋል። እኔ ዶክተር አብይ ይመረጣሉ ብዬ አልጠበቅኩም ነበረ በተለያዩ ምክንያቶች። ነገር ግን እሳቸው ተመርጠዋል። በመመረጣቸው ደስተኛ ነኝ። ደስተኛ የምሆነው እሳቸው ሁሉንም ነገር ሊለውጡት ይችላሉ ብዬ አይደለም። ዋናው ነገር የአንድ መሪ መለወጥ ሳይሆን የድርጅቱ መለወጥ ነው። ድርጅቱ በአስተሳሰብ፣ በፖለቲካ ባህል፣ በፖለቲካ መስመር ካልተለወጠ በስተቀር የትኛውን መሪ ቢመጣ ለውጥ ሊያመጣ አይችልም። ድርጅቱ ከተቀየረ ግን መሪውም የበለጠ ለውጥ ለማምጣት እድል ያገኛል። እሺ አቶ ዙፋንያ አቶ ኃይለማርያም ከነበሩበት ሁኔታ የተለየ ነገር አናይ ድርጅቱ እስካልተለወጠ ድረስ። እሺ አቶ ዙፋንያ ዶክተር አብይ መመረጣቸው በሁለት ምክንያት በጎ ነገር ነው ብዬ አስባለሁ። ሰውን ከሰው ማወዳደር ካለብን አንደኛ ላለፉት 1 ዓመታት 2 ዓመታት በተለያዩ መድረኮች የሚያደርጓቸው ንግግሮች እንዳዳመጥኩት የባህል ለውጥ አላቸው። ምናልባት ወጣት በመሆናቸውና የኢህአፓ መኢሶን ትውልድ አባል ባለመሆናቸው ሊሆን ይችላል። ስለ መቀራረብ፣ ስለ መቻቻል፣ ስለ ድርድር፣ ስለ መግባባት ፖለቲካ አጽንኦት ሰጥተው ሲያወሩ ሰምቻለሁ። ስለዚህ ይሄን ባህል ከሳቸው አልፎ የድርጅቱ ባህል ማድረግ ከቻሉ ለሀገራችን ትልቅ አስተዋጽኦ ሊያበረክቱ ይችላሉ ብዬ አስባለሁ። ሁለተኛ በኢትዮጵያ ወቅታዊ ተጨባጭ ሁኔታ መሰረታዊ የሚባለው ቅራኔ ወይም የፖለቲካ ጥያቄ የብሔር ፖለቲካን ወይም የብሔር ማንነትንና የኢትዮጵያዊ ማንነትን ጉዳይ የማስታረቅ ነው። ሚዛኑን የጠበቀ አመለካከት አሰራር የማምጣት ጉዳይ ነው። በዚህ ጥያቄም ዙሪያ በተለያየ መድረክ እንደሰማኋቸው ሚዛናዊ የሆነ አስታራቂ የሆነ ሀሳብ ሲያንጸባርቁ ሰምቻለሁ። በጣም ጥሩ እንመጣበታለን እሱን። ምናልባት አቶ ዙፋንያ አቶ ልደቱ ካነሱት ሀሳብ ላይ የእርሶንም ሀሳብ እስኪ እንስማ። ምናልባት በጎ መገጽታውንም ካለው አሁን በጣም ጥሩ ጥያቄ ነው የተነሳው። የኢህአዴግ ያው ሊቀመንበሩን መርጧል። መጋቢት 18 ቀን 2010 ዓ.ም የግንባሩን ሊቀመንበር መርጦ ለህዝብ ይፋ አድርጓል። አሁን ትልቁ ጥያቄ ቀደምም እንዳልኩት የአንድ ፓርቲ ግልጽነት፣ የአንድ ፓርቲ አሳታፊነት፣ የአንድ ፓርቲ ማንነት የሚገለጸው ሰዎች በሙሉ እሱ ከሚሰበሰብበት ቦታ ሂደው ገብተው ውሳኔውን ስላዩ ወይም ደግሞ እንዲሰበሰቡ ማድረግ አይደለም። ይሄ ትልቁ ጥያቄ አሰራር አለው፣ ህገ ደንብ አለው፣ መመሪያዎች አሉት። እነዚህ ይፋዊ ናቸው። ማንም ሰው ማየት ይችላል። የትም ለራሱ ብቻ ሳይሆን ታትመው ተሰራጩ የህዝብ ዶክመንት የህዝብ ሰነድ የሆኑ ወይም ደግሞ ፓብሊክ ዶክመንት የሆኑ ሰነዶች ናቸው። በዛ መሰረት ነው ምርጫው የተካሄደው። እንዲያውም አመራረጡን በምንመለከትበት ጊዜ በዚህ ሀገር ላይ ከየካቲት 7 ቀን እስከ መጋቢት 18 ቀን 2010 ዓመተ ምህረት በኢትዮጵያ የዲሞክራሲ ስርዓት ግንባታ መሰረታዊ የሚባሉ አበይት ክንውኖችን መጥቀስ አንደኛ ለዚህ መሰረት የሆነው የሀገሪቱ ጠቅላይ ሚኒስትር የክልሉ ጠቅላይ ሚኒስትር ስልጣን ለመልቀቅ ማሳወቃቸውን ሰምተናል። ከዛ ቀጥሎ የአስቸኳይ ጊዜ አዋጅ የታወጀበት ሁኔታ አለ። ከዛ ቀጥሎ የኢህአዴግ ስራ አስፈጻሚ ኮሚቴ ረጅም ጊዜ ወስዶ ተወያይቷል። ሁለተኛውና የመጨረሻው ደግሞ የኢህአዴግ ምክር ቤት ባለው አሰራር ባለው የህገ ደንብና ህጎቹ ደንቦቹ በእነዚህ መሰረት ተሰብስቦ መጨረሻ ላይ የድርጅት ሊቀመንበር መርጧል። አሁን ትልቁ ጥያቄ አሳታፊ አልነበረም፣ ግልጽ አልነበረም የሚባለው ነገር ያስቀመጣቸውን አሰራሮች በሀገሪቱ የፓርቲ ዴሞክራሲ ላይ
በሀገሪቱ ህገ መንግስት መሰረት የተቀመጡት አሰራሮች ተጥሰው ከሆነ መነጋገር እንችላለን። ነገር ግን ከዛው በዛ መሰረት ባለው አሁን ማንም ተነስቶ ኢህአዴግ ሊቀመንበር የተመረጠበት አግባብ ይሄንን የተከተለ አልነበረም፣ ይሄንን ያደረገ አልነበረም የሚል ማንም ሰው አይመጣም። አቶ ልደቱም ሀሳብ ማንሳት ይችላል። በነገራችን ላይ በአቶ ዘፋኔ ሀሳብ ያልመሰለዎት ወይም ደግሞ የሚደግፉትም ሀሳብ ቢሆን መነጋገር ይችላልላችሁ። ስለዚህ አሁን የምናወራው እዚህ ጋር ሊጨርሰውና ሀሳቤ ሊጨርሰውና እዚህ ላይ እኔ እንዳየሁት ውይይቶቹ በጣም ሰፊ ነበሩ፣ ስብሰባዎቹ በጣም ሰፊ ነበሩ። ለኔ ይሄ የሚያመለክተኝ በስነ ስርዓት ይሄ የግንባሩን ሊቀመንበር ምርጫ ማለት እንዲህ ዝም ብሎ ተንደርድረህ ሄደህ የምትመርጠው ወይም ደግሞ ድምጽ ሰጥተህ የምትወጣው ነገር አይደለም። ያለህበትን ሁኔታ የፓርቲውን ሁኔታ እንግዲህ እዚህ ሀገር ላይ መንግስትና ፓርቲ የተለያዩበት አገር ነው። ደጋግመን እንደምንናገረው በህገ መንግስታዊ ስርዓት ውስጥ ያለን ዲሞክራሲን እየገነባን ያለን ስለሆነ ፓርቲው ሌላ ነው፣ መንግስት ሌላ ነው፣ ህዝብ እንደገና ሌላ አለ። ሶስት አካላት ናቸው እዚህ ሀገር ያሉት። ስለ ፓርቲ ዲሞክራሲ ስናነሳ ደግሞ የተቃዋሚ ፖለቲካ ፓርቲዎች አሉ፣ ገዢው ፓርቲ አለ። ገዢው ፓርቲ ስራውን በሚሰራበት ጊዜ ራሱን በሚገመግምበት ጊዜ አገራዊ ጉዳዮችን በሚያይበት ጊዜ የራሱ አሰራሮች፣ ደንቦች አሉ። ይሄ እንደ ማንኛውም የፖለቲካ ፓርቲ ነው። የአቶ ልደቱ ፓርቲ የሚሄድበትን አግባብ ይሄኛውም ሄዶ ነው። ተደራቢ ኃላፊነት ስላለበት ብቻ ነው። ሀገር ስለሚመራ መንግስት ስለሚመራ ነው። በዚህ አግባብን ስናየው የሚመረጥ የትኛውም ሀገር ቢኬድ የትኛውም ሀገር የምክር ቤታዊ ዲሞክራሲ ያለበትም ይሆናል፣ ፕሬዚዳንታውም ይሆናል። አካሄዳቸው ከዚህ የተለየም አይደለም። በህጎቻቸው በደንቦቻቸው ነው የሚሄዱ። ስለዚህ ለኔ በተለይ በሁለት ወር የተካሄዱት ነገሮች በአጠቃላይ ብዙ የሚያስተምሩ ከብዙ ውይይት ከብዙ አውጥቶ ማውረድ አንሰላሰል በኋላ ጥሩ ውጤት ተስማምቶ በአግባቡ ዲሞክራሲያዊ በሆነ መንገድ እንዲያውም አካሄዱን አመራረጡን ሁሉን ካለቀ በኋላ መግለጫ ሰጥቶ በዚህ መልክ ነበር ይሄድ ነው። ስለዚህ በደንባችን በህጋችን በአሰራራችን መሰረት ሊቀመንበራችን መርጠናል። ስለዚህ ነገ በነገራችን ላይ አቶ ልደቱ ያነሱት ጠቅላይ ሚኒስትር ነው የሚሆን ያሉት። እሺ ወደ የአቶ ልደቱን ሀሳብ እንስማ። ሀሳብ እንዳላቸው ድምጻቸው ያስታውቃል። እሺ አንደኛ እየተወያየን ያለነው የፖለቲካ ጉዳይ ነው። ህግ ተጥሷል አልተጣሰም አይደለም። አሁን የፍርድ ቤት ክርክር እያደረግን አይመስለኝም። ስለ ፖለቲካ ነው የምናወራው፣ ስለ ኢትዮጵያ ፖለቲካ ጉዳይ ነው የምናወራው። ሁለተኛ አሁን ወንድሜ ያልከው ነገር በሌላው ዓለምም የሚሰራበት አሰራር ነው ያልከው ትክክል አይደለም። አሁን ሰው በየቤቱ ቢቢሲ አለ፣ ሲኤንኤን አለ፣ ሌላ አገር መሪዎች እንዴት እንደሚመረጡ ያያል። ይሄ አሁን እኛ ሀገር የምናየው የኢህአዴግ አሰራር በማርክሲስት ሌኒኒስት የሚመሩ ሀገሮች የሚያካሂዱት ስልት ነው። ከዛ የተለየ አይደለም። የእጩ ሆኖ የቀረበውን ሰው እንኳን የማወቅ ዕድል አላገኘንም። መሪው ከተመረጠ በኋላ ነው እነማን እጩ እንኳን ሆነው እንደቀረቡ የሰማ ነው። ይሄ አሳታፊ አይደለም፣ ግልጽነት ያለው ነገር አይደለም። ሁለተኛ የኢህአዴግን መተዳደሪያ ደንብ አጥቼው አይደለም እንደዚህ አይነት መሆኑን እኔ እየተናገርኩ ያለሁት እሱን አይደለም መስማት ያለብን። አሁን ስለ መፍትሄ ስለ አዲስ ነገር ስለ ለውጥ ነው እያወራን ያለነው። አንድ ምሳሌ ተጨባጭ ምሳሌ ልናገር። የአማራ ቲቪ አሁን እኛ የምንወያይበት ላይቭ ነው ለህዝቡ በቀጥታ እያቀረበን ያለ። ሌሎች መገናኛ ብዙሃኖች የመንግስት ይሄን አያደርጉም። ይሄ ለውጥ የሚባለው ግልጽነት የሚባለው አሳታፊነት የሚባለው እንደዚህ አይነቱ አሰራር ነው። ትናንት ያልነበረን ዛሬ ማምጣት ዛሬ መፍጠር ጉዳይ ነው እንጂ የተለመደውን አሰራር የኢህአዴግን እርስዎ ከሚሉትም በላይ እኔ ያውቀዋል። እሱን አይደለም አሁን እያብራራሁ ያለሁት። አዲስ መፍትሄ መምጣት አለበት። አዲስ ባህል መምጣት አለበት። ያ ሲመጣ ነው የህዝብ ጥያቄ የሚመለሰው፣ አገር የሚለወጠው። ሴንትራላይዝድ በሆነ መልኩ በዚህ የሚደረጉ ነገሮች መብት አይደሉም እያልኩ አይደለም። ዴሞክራቲክ አይደሉም፣ ግልጽና አሳታፊ አይደሉም፣ ጥቅም የላቸውም፣ ጥሩ አይደለም ነው። ስለዚህ መጀመሪያ አሁን እጩዎቹ ለህዝብ ተነግረው ህዝብ በተለያየ መልኩ አስተያየት ቢሰጥባቸው፣ ጋዜጠኞች በሚዲያ ቢተቿቸው፣ ቢጽፉባቸው ኢህአዴግን ብዙ መማር እኮ ይችል ነበር። እንዴት ነው ወደፊት መሪ የሚሆነውን ሰው ደብቀህ እስከ መጨረሻው ድረስ ባለቀ ሰዓት እኩለ ሌሊት ላይ የምታሳውቅ? ይሄ የኢህአዴግ አሰራር መሆኑን እናውቃለን። ህገ ደንቡ እንደዚህ እንደሚፈቅድ እናውቃለን።
እሱን አይደለም እያወራን ያለነው አሁን እንዴት ብሎ እዚህ ሀገር አዲስ የፖለቲካ ባህል ይምጣ ለውጥ ይምጣ ነው ስለዚህ የሚቀጥሉትንም ጥያቄዎች በዛ መንፈስ ከተወያየን ነው መቀጠል የሚሻለው እንጂ የፍርድ ቤት ክርክር ባናደርገው ጥሩ ነው በጣም አሪፍ ምናልባት እንግዲህ አሁን በጀመር ነው አቶ ልደቱ በጀመሩት ሐሳብ እንሄዳለን ሐሳብ ማጠራጠር ያደረገን ስለሆነ መንገልጸው ለምሳሌ የኛን ሀገር ፖለቲካ እስኪ እንመልከት እንግዲህ ላለፉት ጊዜያቶች ለምሳሌ ወደ 2 ጊዜ ያክል ያስቸኳይ ጊዜ አዋጅ ታወጀ የመጀመሪያውን እናስታውሳለን አሁን በቅርቡ የመጣውን ከዛ በፊት ደግሞ እንግዲህ በተለያዩ ግጭቶች ተከስተዋል ንብረት ወድሟል የሰው ልጅ ህይወት ጠፍቷል የኛ ሀገር ፖለቲካ እንዲህ ነው ወይ መሆን ያለበት ከግጭት የጸዳ ፖለቲካ መሆን የለበትም ወይና ይሄን ለማድረግስ ምን ማድረግ አለብን የሚለውን እስኪ እንመልከት ምናልባት ለአቶ ዘፋን ያለስጥና ወደ አቶ ልደቱ እንሄዳለን ጥሩ ነው በዚህ አጋጣሚ አንድ ከአቶ ልደቱ ካሉት አንድ ነገር አስምሬ ልለፍ የፖለቲካ ባህል መለወጥ ለማናችንም ግልጽ ነው አሰራራችን አካሄዳችን መለወጥ አለበት ሲለወጥ ግን ለውጥ ለምን ለውጥ እንዴት ተብሎ መነገር ያለበት ይመስለኛል እኔም እያቀረብኩ ያለሁት የፍርድ ቤት ክርክር ሳይሆን እርግጥ ፖለቲከኛ አይደለሁም የፖለቲካም ጉዳይ ቢሆን እዚህ ሀገር ላይ በህገ መንግስት ነው የምንመራው በዛ ማዕቀፍ ውስጥ ሄዷል ወይ ያልኩ ነው የፍርድ ቤት ክርክር አይደለም እያቀረብኩ ያለሁት ነገር ግን ትልቁ ጥያቄ መሰመር ያለበት ፖለቲክ ማነው መንግስትና የፖለቲካ ፓርቲዎች የተለያዩበት ሀገር መድብለ ፓርቲ ዲሞክራሲ ባለበት ሀገር ትልቁ ጥያቄ ራሳቸው ዲሞክራሲያዊ መሆኑ ዲሞክራሲያዊ አይደሉም ዲሞክራሲ እንዴት ነው የምንገልጸው በምንድን ነው የሚገለጸው መሪያቸውን ሲመርጡ አንድ ሲቪክ ማህበራት አንድ የፖለቲካ ፓርቲ ሁሉ ጊዜ የሲቪክ ማህበራት ባህሪ ያለው ነው በምርጫ ቦርድ ተመዝግቦ የሚንቀሳቀስ ነው ትልቁ ጥያቄ መሪያቸውን ይመርጣሉ ባላስፈላጊ ጊዜ ደግሞ ያወርዳሉ ስለዚህ ትልቁ ጥያቄ ይሄ ነው እንጂ ግልጽነት ማንኛውም 100 ሚሊዮን ስብሰባቸውን ገብቶ እንዲያይ አይደለም ግልጽነት ወይም ሌላ ጋዜጠኞች ገብተው ውሳኔውን እስከመጨረሻው ድረስ እንዲወራወሩበት አይደለም ዋናው ነገር በስምምነት በውይይት በመግባባት ስራቸውን ሰርተዋል ወይ ውጤቱን የምናየው በሚያደርጓቸው ውይይቶች ተስማምተው ተግባብተው እገሌን መርጠናል እገሌን አውርደናል አመራረጡ በዚህ መልክ ነበረ አሰራራችን ደንባችን ይሄ ነው ትልቁ ጥያቄ እንዲያውም ለዚህ ሀገር ትልቁ ችግር ፖለቲካው ከላይ የሄደ ህጎቻችን ህገ መንግስታችን እነዚህ ተለያይተው መታየታቸው ነው ችግሩ እንጂ ህግ መከበሩ የመጨረሻ መሰረታችን ይሄ ነው እሺ ወደ ጥያቄ በሚለው ወደ ተነሳው ጥያቄ ስመለስ አሁን ሁሉ ጊዜ የትኛውንም ነገር ፍጹም አድርገን ማየት የለብንም የትኛውም ሀገር ችግሮች አሉ ያደገው የበለጸገውም ሆነ ችግሮች አሉ የችግር መፍቻ አለን የለንም ላይ ነው መነጋገር ያለብን ለምን ግጭት ተከሰተ ይከሰታል የትኛውም ሀገር ይከሰታል ምናልባት የግጭቶቹ ሁኔታ ግን የተለያየ ነው አሜሪካን ሀገር በአንድ ትምህርት ቤት 17 ሰው በአንድ ጥይት ሞቶ ታይቷል አሁን ባለፈው ስለዚህ ግን የትኛውም ችግር ሊነሳ ይችላል መጠየቅ የሚቻልበት ሁኔታ ሲፈጠር የጥቅም ቁጥጥሮች ሊያስነሱት ይችላሉ ነገር ግን ግጭቶች የተወጠፈው ልክ ነው ንብረት ወድሟል ልክ ነው ነገር ግን ይሄንን ንብረት እንዲወድም የተደረገበትን የሰዎች እንዲጠፋ የተደረገበትን ምክንያት መርምሮ ይሄንን አስወግዶ ሰላም የሰፈነበት የህግ በላይነት የሰፈነበት ዲሞክራሲ ያለበት ሰብአዊ መብት በምንፈልገው ደረጃ ተከብሮ እንዲጓዝ የሚያስችል የሚያወያየን ልንወያይ የሚያስችለን ምህዳር አለ ወይ ነው ጥያቄው ስለዚህ መፍትሄው ምን ይሆን መፍትሄው ትልቁ ጥያቄ ህጎቻችን ማክበር ህገ መንግስቱን አክብሮ መሄድ መወያየት በተለይ የተለያዩ አካላት አሉ አሁን አቶ ልደቱ ያነሱት ትክክል ነው ሀገራዊ አጀንዳ ነው ትልቅ ነው ይሄንን ሀገራዊ አጀንዳ ልክ አንተም እንዳነሳው በዚህ ሀገር ላይ በማይናወጥ መሰረት ላይ የቆመ ሰላም እንዲኖር ከተፈለገ አንድ አካል ብቻ የሚወጣው አይደለም ይህ አካል በመንግስት ተመርጦ ኃላፊነት ተሰጥቶታል የፓርቲ ስራውን ይሰራል የመንግስትን ስራ ይሰራል በኃላፊነቱ ልክ ይሄዳል ነገር ግን ሌሎች አካላት በዚህ ላይ ማናቸውንም ኃላፊነት የሚወጡ አካላት አሉ ህዝብ አለ የፖለቲካ ፓርቲዎች አሉ ሲቪክ ማህበራት አሉ ትምህርት ቤቶቻችን አሉ የሃይማኖት ተቋማት አሉ እነዚህ ሁሉ ትልቅ ሚና አላቸው እነዚህ ተሳታፊ ሆኖ መጓዝ ነው ለዚህ ደግሞ በሬ ክፍት ነው እንተጋገዝ
ውይይቱን እስከ መጨረሻው ድረስ ዴሞክራሲ በውይይት የሚፈታ ጉዳይ ነው። በውይይት ተማምነህ እስከ መጨረሻው ልክ ገዢው ፓርቲ እንዳደረገው ቀንም ፈጅተህ ቢሆን ተወያይተህ መጨረሻ ላይ እውነተኛው ደረጃ ላይ ደርሰህ ውሳኔ አሳልፈህ ወደ ስራ ስትገባ ነው። ይሄን ማድረግ የሚያስችል የፖለቲካና የህግ ምህዳር ኢትዮጵያ ውስጥ አለ። ስለዚህ እንወያይ። ውይይት ነው የሚፈታው። በጣም ጥሩ። በውይይት መፍታት ነው። ተቋማትን መገንባት ነው። ስለዚህ ዋናው እንዲያው ቀደም አንድ ነገር ማንሳት ያለብን እዚህ ላይ ሁለት ልዩነቶች አሉ። አንድ የስራ ጥያቄ ነው፣ ሁለተኛው የድርጅት ጥያቄ ነው። እንዲህ እንደሚባሉ አሉ። ትልቁ ጥያቄ አሁን ቀደም ከተባለው ጋር ስናያይዘው ለዚህ ሀገር መሰረታዊ ነገር የሚሆነው አንድን አካል መውቀስ ብቻ ሳይሆን ሁሉም የየራሱን ኃላፊነት እየተወጣ ተቋሞቻችን መሰረታዊ የሚባሉ ተቋሞቻችን በዚህ ላይ ሳልጠቅስ አላልፍም። መንግስት እንደ መንግስት፣ ህግ አውጪው፣ ዳኝነቱ፣ ሲቪክ ማህበራት፣ ምርጫ አስፈጻሚ፣ የፖለቲካ ፓርቲዎች፣ መገናኛ ብዙሃን እነዚህ በሚጠበቅባቸው ጠንክረው ወጥተው ህዝቡ መተማመኛ ሆኖ በህዝቡ ዘንድ ተዘርተው በቅለው የመጨረሻ ዋስትና መሆን መቻል አለባቸው። ለዚህ መሰራት መቻል አለበት። እሺ፣ ወደ አርቶ ልደቱን ለፍ ጠንካራ ፍርድ ቤት፣ ጠንካራ ህግ አውጪ፣ ጠንካራ መገናኛ ብዙሃን፣ ጠንካራ ሲቪል ማህበረሰብ እነዚህን በተለይ ደግሞ የመድብለ ፓርቲ ዴሞክራሲው ህገ መንግስታዊ ዴሞክራሲው በጣም ወሳኝ ስለሆነ ጠንካራ የሆኑ ሀሳብ የሚያመነጩ እንዲሁ አሻገር የሚመለከቱና አንዱ አካል ላይ የሚሉ ሳይሆን ከአንዱ ልምድ የሚወስዱ አሁን ለምሳሌ ገዢው ፓርቲ የሄደበት በተከታታይ የሚሄድባቸው ለሌሎችም ልምድ እየሆኑ የሌሎችም ደግሞ ለአንዱ ልምድ እየሆኑ የፖለቲካ ፓርቲዎች ትልቁን ኃላፊነት ይወስዳሉ። እኩል ኃላፊነት መውሰድ መቻል አለባቸው። በተለይ ተቋሞቻችን እጅግ በፈጠነ መንገድ መገንባት መቻል አለባቸው። እነዚህ ናቸው ወሳኞቹ እንጂ አንድን አካል ብቻ ተጠያቂ አድርጎ መሄድ መፍትሄ አይደለም። አቶ ዘፋንያ ወደ አቶ ልደቱ እንለፍ። አቶ ዘፋንያ ምናልባት ላስታውሰውስ እንግዲህ ረዘም ያለ ነገርም ስለተናገሩ ጥያቄ ምንድነው አቶ ልደቱ በተለይ ደግሞ በሀገሪቱ በተከሰቱ ግጭቶች ላይ ይሄን መሰረት በማድረግ እንግዲህ ጠቅላይ ሚኒስትሩን ከስልጣን እስከ መልቀቅ ከዛ ባረፈ የሰው ህይወት መጥፋት የንብረት ውድመት መከሰት ከግጭት የጸዳ ፖለቲካ እንዲኖረን ምን ማድረግ አለብን ነው እንግዲህ ጥያቄ አቶ ልደቱ። እንግዲህ ዋናው ነገር ለምንድነው እዚህ የደረስነው የሚለውን አብሮ አያይዞ ማየት ያስፈልጋል። አሁን ወንድሜ ሲናገር ህዝቡን የሚያሳትፍ በቂ ምህዳር አለ ብሏል። እኔ ኢህአዴጎችም አሁን ይሄን እያሉ አይደለም። ምህዳሩ ጠባብ ነው መስፋት ነው ያለበት እያሉ ነው የሰማሁት። እና እኔ ወንድሜ የትኛው ሁኔታ ላይ እንዳለ አልገባኝም። ስለዚህ ህግ ይከበር፣ በቂ ምህዳር አለ፣ ሰው መሳተፍ ይችላል። ይሄ ብዙ አመት ስንሰማው የነበረ ነገር ነው። ከሱ የተለየ ነገር ነው የምንጠብቀው። ደግነቱ አንዳንዶቹ የኢህአዴግ አመራሮች አሁን ከወንድሜ በተሻለ ችግር ማለቱን እየነገሩን ስለሆነ ምናልባት ወንድሜ ለምን ይሄን እንዳልክ አላውቅም። ዞሮ ምንድነው ይሄ ችግር ውስጥ የገባ ነው? አንደኛ ዲሞክራሲያዊ የሆነ መንግስት ስለሌለ ነው። ህዝብን የሚያዳምጥ የህዝብን ጥያቄ በተገቢው ወቅትና ሁኔታ የሚመልስ መንግስት አልነበረንም፣ የለንም። ይሄ ቢሆን ኖሮ ወደዚህ አይነት ግጭት አንገባም ነበር። ሁልጊዜ መንግስት ራሱ ሀሳብ ያመነጫል። ራሱ ትክክል ነው ብሎ የሚያምንበትን ነገር በዘመቻ በካድሬ ዘመቻ ወደ ህዝብ ማስረጽ ነው፣ ህዝቡን ማሳመን ነው እንጂ ከህዝቡ በቂ የሆነ ሀሳብ ወስዶ የህዝቡን ሀሳብ ወደ ስራ የመለወጥ ባህሪ የለውም። አንዱ መሰረታዊ ችግር አንዱ ዲሞክራቲክ የሆነ መንግስት ያለመኖር ጉዳይ ነው። ሁለተኛ ያሉን ህጎች ያለን የፌደራል አደረጃጀት የህዝብን መቀራረብ መፋቀር የህዝብን አንድነት የሚያጠናክር አለመሆኑ ነው። እንደውም በሂደት ህዝቡ እንዲለያይ ከሀገራዊ ጉዳይ ይልቅ አካባቢያዊ ጉዳይ ላይ የራስ ጉዳይ ላይ ብቻ እንዲያተኩር አንድነቱ እንዲላላ የሚያደርጉ ስለነበሩ። ሶስተኛው የምናካሄደው ቅስቀሳ ፕሮፓጋንዳ በመጥፎ የታሪክ ገጽታ ላይና በልዩነት ላይ ብቻ ያተኮረ መሆኑ ነው እና የህዝቡን አንድነት በሂደት እያላላ በህዝብ መካከል ቅራኔ የበለጠ እየጎለበተ እንዲሄድ ጽንፈኛ ፖለቲካ እያደገ እንዲሄድ የሚያደርግ ስለነበረ ስለዚህ መፍትሄው ምንድነው? እነዚህ አሁን የጠቀስኳቸውን ችግሮች የሚፈታ መፍትሄ ማምጣት ነው። ያ መፍትሄ እንዴት ነው የሚመጣው? በኢህአዴግ ብቻ አይደለም የሚመጣው። አሁን የኢህአዴግ መሰረታዊ ችግር አስፈሪ እየሆነብን ያለው ችግሩን
ያመጣሁት እኔ ነኝ መፍትሄውንም የማመጣው እኔ ብቻ ነኝ ብሎ ነው ይሄዳ ያለው። እሺ አቶ ልደቱ እዚህ ላይ አንድ ሀሳብ ላንሳሎት ምናልባት መፍትሄ ብሎ መንግስት ካነሳቸው አሊያም ደግሞ ኢህአዴግ ካነሳቸው ነገሮች ውስጥ ለብሔራዊ መግባባት እስረኞችን ፈትቻለሁ ከዛ በተረፈ ደግሞ የግጭቶችን ሁኔታ ለማርገብ እየሰራው ነው ይላል። ይሄ በራሱ መፍትሄ ይሆናል? ከዚህም ጋር ያይዘው እንዲሄዱ ላይ ስለፈለኩ አይሆንም። ያልኩ ያለውት እኮ ይሄ ነው። አንደኛ የችግሩ ምንጭ ላይ ራሱ አልተግባባል። አሁን እኔ የማወራው በችግር ምንጭነት የጠቀስኳቸውን ነገሮች በዚህ መጠን ኢህአዴግ እየጠቀሰ አይደለም። ቅድም የጠቀስኳቸው ከመልካም አስተዳደር ከኢኮኖሚ ጉዳይ ጋር የተያያዙ ነገሮችን ብቻ ነው እየጠቀሰ ያለው። ስለዚህ መጀመሪያ በችግሩ ምንጭነት ራሱ የተለያዩ የፖለቲካ ኃይሎች ጋራ የህብረተሰቡ ወኪሎች ጋራ ህዝቡ ጋራ መመካከርና መተማመን ይጠይቃል። የችግሩ ምንጭ ላይ የሚያቀራርብ ሀሳብ ሲኖረን ነው መፍትሄውም ላይ ልንግባባ የምንችለው። አሁን ኢህአዴግ በሩን ዘግቶ የራሱን ግምገማ አካሂዶ ችግሮቹ እነዚህ ናቸው ብሎ ጨረሰ። ከዚህ በኋላ ደግሞ መፍትሄውንም እኔ ነኝ የማውቀው ብሎ ሊቀጥል ነው ወደፊት እና አሁን የእስረኞች መፈታት አልክ ትክክል ነው። ግን ምን ይደረግ በሚለው ነገር ላይ ለምንድን ነው ህዝባዊ ተሳትፎ የማይኖረው? ለምንድን ነው ተቃዋሚ ፓርቲዎች የማንሳተፈው? ሲቪክ ማህበራት የማይሳተፉት? የሀገር ሽማግሌዎች የማይሳተፉት? ኢህአዴግ ብቻውን ለምንድን ነው የሚወስነው? ይሄ የሀገር ጉዳይ ነው። ኦፍኮርስ መንግስት ነው ኢህአዴግ፣ ዋናው ወሳኙ እሱ ነው። ግን አሳታፊ መሆን አለበት ነው። ስለዚህ አሁንም ቢሆን ሊካሄድ የሚታሰበው ሪፎርም ወይም የተሃድሶ ሂደት ከኢህአዴግ ወጥቶ አገራዊ ይዘት ወይም አገራዊ ተቋም እንዲይዘው መደረግ አለበት። በእኔ እምነት ይህን ችግር የምንፈታው እኔ ብቻ አልፈታውም፣ አገራዊ መፍትሄ ነው የሚያስፈልገው፣ የሁሉም ህብረተሰብ ተሳትፎ ያስፈልጋል ብሎ ኢህአዴግ ሲያምን ነው። ይሄን ካመነ አንድ አገራዊ ተቋም ማቋቋም እንችላለን። ለምሳሌ የተሃድሶ ኮሚሽን ልንለው እንችላለን። በፓርላማ በአዋጅ የሚቋቋም የሚፈጽማቸው ተግባራት በህግ ተዘርዝረው የሚሰጡት መነሻውና ግቡ የሚታወቅ እዛ ላይ ሁላችንም ተሳታፊ የምንሆንበት ህዝቡም የፖለቲካ ኃይሎችም ሲቪክ ማህበራትም ተሳታፊ የሚሆንበትና ሀሳብ የሚያመኑጭበት ጉዳይ መፈጠር አለበት። አለበለዚያ ኢህአዴግ የህዝቡን የተቃውሞ ትኩሳት እየለካ የሚሰጠውና የሚነሳው የተሃድሶ ሂደት የትም ሊያደርሰን አይችልም። አሁን ኢህአዴግ እያደረገ ያለው ምንድነው? ከሀገሪቱ ችግርም በላይ የራሱን የውስጥ ችግር እንደገና ማረጋጋትና የራሱን የስልጣን የበላይነት ችግር ውስጥ የማያስገባ የተገደበ መፍትሄ አምጥቶ በስልጣን መቀጠል ነው እየፈለገ ያለ እንጂ በሩን ክፍት አድርጎ ግልጽ የሆነ የሪፎርም አጀንዳ ለህዝቡ አቅርቦ አጀንዳው ላይ ህዝብ ተወያይቶበት ሀሳብ ሰጥቶበት የጋራዬ ነው ብሎ የያዘው ሁኔታ የለም። ሪፎርሙን ብቻውን ነው ይዞ ሊያካሂደው እየፈለገ ያለው ነው። ስለዚህ መፍትሄ የሚሆነው ከአንድ ድርጅት ጉዳይ አውጥቶ የሀገር ጉዳይ ያድርገው የሁላችንም ተሳትፎ እንዲኖርበት ያድርግ ነው። ያ ነው ሁላችንንም የሚጠቅም ሁላችንንም አሸናፊ የሚያደርግ ዘላቂ የሆነ መፍትሄ የሚያመጣው። አለበለዚያ በግማሽ ልብ አሁን ኢህአዴግ በሚሄድበት ሁኔታ የእሱን ስልጣን ጥያቄ ውስጥ በማያስገባ መልኩ ከትቦ የሚያካሂደው ሪፎርም የቱ ሊያደርሰን አይችልም። በጣም ጥሩ። አሁን እንግዲህ ምናልባት ለምሳሌ ሲያነሱትም የነበረ ነገር አለ። ለምሳሌ ለጥያቄዎች ፈጣን መልስ አለመስጠት ሲነሳ ነበርና ከዛ በተረፈ ደግሞ ለግጭት መንስኤ ሲሆን የምንመለከተው ለምሳሌ የዲያስፖራው ፖለቲካ በራሱ ምንድነው የሚል ጥያቄ ስላለኝ ነው። አሁን የዲያስፖራው ፖለቲካ ለምሳሌ በማህበራዊ ሚዲያ በመጠቀም የሚያበረክተው ሚና እንዳለ ሆኖ ደግሞ ባሉታዊ መልኩ አንዳንዴም ሲመጣ እናያለን። ስለዚህ እንደሚኖሩበት ሀገር የፖለቲካ ዘይ ሳይሆን እየተመለከትን ያለ ነው መንገድ ዝጋ፣ ፋብሪካ አቃጥል፣ ከትምህርት ቤት ቅር፣ ከገበያ ቅር፣ የመንግስት ስራ ዝጋ የሚሉ ነገር ናቸውና የሚመጡት እንዲህ አይነት የዲሞክራሲ ባህል ደግሞ በራሱ ተጽዕኖ የሚፈጥረው ነገር አለና የዲያስፖራውን የዲሞክራሲ ባህል ለመመልከት ስለፈለኩና እስቲ አቶ ዘፋንያ አጠር አድርገው እስቲ የኛውን ይዩልኝና ወደዛ እንሄዳለን። እሺ አመሰግናለሁ። በመጀመሪያ ደረጃ አቶ ልደቱ ካሉት ላይ አንድ አስተያየት ጨምሬ ማለት እፈልጋለሁ። የመጀመሪያው ጥያቄ ዲሞክራሲ አይደሉም ምህዳሩ ሰፍቷል ብሏል። ሰፍቷል አላልኩም። የመጀመሪያው የኔ ማጠንጠኛ ሁሉ ጊዜ እዚህ ሀገር ላይ የፖለቲካና የህግ ስርዓቱን የሚመራ ህገ መንግስት አለ። እዛ ላይ ነው መነሻዬ። በዚህ ህገ መንግስት መሰረት የማትጠይቀው የማታቀርበው ጉዳይ የለም። መነጋገር ትችላለህ፣ ችግር የለውም ነው ያልኩት። ሁለተኛው እዛው ጋር ተያይዞ ብዙ ነገር ተብሏል። ጠቅላይ አንተም እንዳነሳው ጠቅላይ ሚኒስትሩ ለቀዋል፣ ስራ እስከ መልቀቅ ሄደዋል። ይሄ አይደል የዲሞክራሲ የሚባለው? ህዝብ ጠይቆኛል። ስለዚህ እኔ የመፍትሄ አካል ለመሆን
ስልጣኔ በገዛ ፈቃድ ይለቅያለሁ ማለት ይሄ አይደል ያለ ዲሞክራሲ በህዝብ በኩል ተደማጭነትን በመንግስት በኩል ደግሞ ተጠያቂን ያሰፍናል የሚያሰፍን ስርዓት አለን ማለት ይሄ ነው ባጭሩ ሁለተኛው በጣም መሰመር ያለበት የሀገር የፈረሰ ሀገር አይደለም እኮ አገላጋይ ሽማግሌ ወይም ኮሚሽን የሚቋቋምበት እኮ የፈረሰ ሀገር ወይም ደግሞ የመከናገር የሚባል እንጂ የሀገር እኮ ህዝቦች ይጠይቃሉ መንግስት መልስ ይሰጣል ሲያቅተው ይቀየራል በምርጫ ወይም ደግሞ ምርጫም ሳይደርስ መቀየር ይችላል በፈለከው ሰዓት ስለዚህ ወደ ኮሚሽን ወደ ርቅ ወደ ብሔራዊ ርቅ ምናምን የሚሄድ ሀገር አይደለም ይሄ ሀገር ትናንትና ከትናንትና ላለፉት የተከታታይ ቀናት እኒ ችግሮች ተፈጠሩ ብሎ ሀገር ፈርሷል ስለዚህ ተገናኝተን ሌላ እንምከር የሚባልበት ሀገር አይደለም ችግር አለ ይሄ ሁላችንም ያስማማናል ሌላኛው ከተነሳው ጋር የምንሄደው ወሳኝ ጉዳይ የዲያስፖራ ፖለቲካ ሊሆን ይችላል የሀገር ውስጥ ፖለቲካ ሊሆን ይችላል ሁለቱንም አያይዘን ማለት ይችላል እነዚህን በምናይበት ጊዜ አንድ መሰመር ያለበት ትልቁ ነገር ዴሞክራሲ ያለ ገደብ የሚኖር አይደለም መብት ሁሉ ጊዜ ነፃ ሳይሆን መሰረታዊ መብት ነው ያለው አንድ የጠየቀው ጥያቄ ዛሬ በብርሃን ፍልጥ ካልተመለሰ መንገድ ዝጋ ካልተመለሰ የገሌን ንብረት ይዳውድም የመንግስት ስራ ማቆም ይሄ ራሱ የዲሞክራሲ መገለጫ አይደለም በተለይ ወደ ዲያስፖራ በምንሄድበት ጊዜ ከዛ ማዶ ወደዚህ በሚወረወር በእነሱ መነጽር ዲሞክራሲን በመተግበር እንደየሀገሩ የሚተገበረው በኃይል አስገድደህ እኔ የምፈልገውን ለማስገደድ መንገድ ዘግተህ ይሄ ራሱ የዲሞክራሲ ባህሪ አይደለም ስለዚህ በተለይ የተወሰኑ አካላት ይሄ ምንድነው የሚባለው ፖፑሊዝም የሚባለው ነገር በተወሰኑ ግሩፖች ማህበረሰቡን በመረበሽና አስተሳሰቡን በማስለወጥ የነበረውን መሰረታዊ ስርዓት ማናጋት በሚችል መልክ ነው ይሄንን እኮ ዩክሬን ላይ ታይቷል ሊቢያ ላይ ታይቷል ሌሎች ሀገሮች ላይ ታይቷል ይሄ ራሱ የዲሞክራሲ ባህሪ አይደለም ስለዚህ እዚህ ሀገር ውስጥ የሚጻፉ ጽሁፎች ምን የሚሉት በመረጃ ላይ የተመሰረቱ አይደሉም ለውይይት የሚጋብዙ አይደሉም ተወያይተህ መሸነፍ ማሸነፍ የሐሳብ የበላይነት ዲሞክራሲ በነገራችን ላይ ዋናው የሐሳብ የበላይነት ማግኘት ተከራከረ ስትሸነፍ ደግሞ ለአሸናፊው ሐሳብ መገዛት ነው አሁን እኮ ያየን ያለነው በዲያስፖራ እዚህም አንዳንድ አካባቢዎች የምናየው ዛሬ እኔ የጠየቅኩት ጥያቄ ካልተመለሰ መንገድ ዘጋለሁ ይሄ በየትም ሀገር ዲሞክራሲ አይደለም ይሄ ደግሞ እኛው ህዝብ ያለነው ዲሞክራሲን እንዳንተ ሁኔታ ተተገብረዋለህ እንጂ ሰማይ ላይ እንዳለ ወይም አሜሪካ ወይም እንግሊዝ ላይ እንዳለ የምትተገብረው ጉዳይም አይደለም በእነሱ የለም በታዳጊ ሀገራት ነው የሚሆነው ዲሞክራሲ ደግሞ ልትጋተውም አይደለም እንዳንተ ተወያይተህ በአግባቡ በውይይት አምናለሁ ዲሞክራሲ በኢሊቶች ሳይሆን በህዝቡ መሰረታዊ ውይይትና በእውነት ላይ የተመሰረተ ህዝቡን በሚያምንበት በሚያውቀው መሰረት እንደሚመራ እገነዘባለሁ ነገር ግን ዲሞክራሲ ማለት የጠየቀው አካል የፈለገውን እያደረገ ዜጎች ጉዳት እየደረሰባቸው በሰውየት ላይ ንብረት ጉዳት እየደረሰ ንብረት እየወደመ ስራ እየተቋረጠ ዜጎች ተሳቀው ቤታቸው የሚውሉበት ዲሞክራሲ የትም የለም አስገድደህ የምታረገው ነገር በሙሉ ጸረ ዲሞክራሲ ነው እንጂ ዲሞክራሲ አይደለም ያንተ ፍላጎት እኮ ላይሳካ ይችላል እኮ ምክንያቱም ያስከው አጀንዳ ሌሎችን የሚያሳምን አይደለም ከሌሎች መብት የሚበልጥ አይደለም ስትኖር ደግሞ የሌሎችን መብት አላቸው እነዛን አጣጥመህ ነው የምትሄደው ነገር ግን የኔ ገሌ ካልመጣልኝ ወይም ደግሞ ይሄ ነገር ዛሬ ካልሆነልኝ አገር ይያዝልኝ መንገድ ይዘጋ በቤንዚን ያንብረት ይውደም እንዴት አይነት ዲሞክራሲ ነው ዲሞክራሲም አይደለም ስለዚህ እኛ መገንዘብ ያለብን ትልቁ ጥያቄ በህገ መንግስታዊ ማዕቀፉ ውስጥ ጥያቄን ማቅረብ ነው ጥያቄው የቀረበበት አግባብ መሰረታዊ ምክንያት አለው የለውም የሚመልሰው አካል አለ ዛሬ ባይመለስልህ ነገ ትከራከራለህ በክርክር በውይይት በሙግት አውጥቶ በማውረድ ነው እንጂ ድንጋይ በመወርወር መንገድ በመዝጋት ንብረት በማቃጠል የሌሎችን መብት በመናድ ስማቸውን በማጥፋት የሆነ ነገር በመለጠፍ ሌላ ዝም ብለህ ክብረ በዓል በማድረግ ዲሞክራሲ አይገነባም መሰረታዊ የሆነ የዲሞክራሲ ጥረት ነው እንደሚሆነው እሺ ወደ አቶ ልደቱ እንለፍ አቶ ዘፋንያ ያቶ ልደቱን ሐሳብ እስኪ ደግሞ እናድመጥ በጣም ነው የሚገርመኝ አቶ ዘፋንያ አስተያየት አንደኛ ህገ መንግስት አለ በህገ መንግስቱ ማንኛውንም ነገር ማቅረብ ይቻላል እንደሱ ቢሆን እኮ እዚህ ችግር ውስጥ እኮ አንገባም እኔ የሚገርመኝ ግን
ትልልቆቹ የኢህአዴግ ባለስልጣናት ሳይቀሩ ህገ መንግስቱ በተግባር ባለመዋሉ ነው ችግር ውስጥ የገባ ነው እያሉ በየመድረኩ ሀሳብ እያቀረቡ ለምን አንተ እንደዚህ እንደምትል አይገባኝም። በጣም የሚገርም ነገር ነው። ሁለተኛ የተሐድሶ ኮሚሽን ይቋቋም ማለት ያውም ደግሞ በፓርላማ አዋጅ ይቋቋም ማለት ከሀገር መፍረስ ጋር ምን ያገናኘዋል? እነ ደቡብ አፍሪካ የእርቅ ኮሚሽን ያቋቋሙት ፈርሰው ነው። በስንት ሀገሮች ታስክ ፎርስ ኮሚሽን አንድን ችግር ለመፍታት የተሐድሶ እንቅስቃሴ ለማድረግ ሪፎርም ለማድረግ ይቋቋማል። በእኛ የሚጀመር አይደለም እና ከሀገር መፍረስ ጋር ምን ያገናኘዋል ይሄ? እና አንዳንድ ጊዜ የምንሰጠውን አስተያየት እኔ አሁን ስለ ዲያስፖራ ሲጠየቁ አንድ ፖዚቲቭ ነገር አልተናገሩም፣ ትችት ብቻ ነው። የዚህን ያህል 1/10ኛውን መንግስትን ተችተው ቢሆን ብዙ አስተዋጽኦ ያደርግ ነበር እና ሚዛናዊ መሆን አለብን። አንዱ ለዚህ ችግር ያበቃን ሚዛን ማጣት ነው። በምክንያት የመደገፍና በምክንያት የመቃወም ችግር ነው እዚህ ያደረሰን። የፖለቲካ ባህል የምንለው ይሄ ነው እና ባካችሁ ምንማር ካለፈው ችግር። አሁን ስለ ዲያስፖራ የተነሳው ጥያቄ እኔ ጥያቄው ስለ ኢህአዴግ ቅድም ስለተነሳ ነው እንጂ የባህል ችግር ያለበት ኢህአዴግ ብቻ አይደለም። እኛም ተቃዋሚዎችን ጭምር ነን። የፖለቲካ ባህል የጽንፈኝነት ችግር ያለብን። ዲያስፖራው ደግሞ ዋና የዛ ችግር ሰለባ ነው። ይሄ ሀገር እዚህ ችግር ውስጥ እንዲገባ መንግስት ሆኖ ኢህአዴግ ያበረከተው ወይም ደግሞ አስተዋጽኦ ወይም ደግሞ ድርሻው ከፍተኛ ይሆን እንጂ ለችግሩ እዚህ መድረስ የኢትዮጵያ የፖለቲካ ኃይሎች ተቃዋሚዎች ጭምር አስተዋጽኦ አለን። ጽንፈኛ ፖለቲካ በማራመዳችን ነው ህዝቡ እንደዚህ አይነት ችግር ውስጥ አገሩ እንደዚህ አይነት ችግር ውስጥ የገባው። ይሄን ራሳችንን እኛ አንተቻለን። ዛሬ አይደለም ይሄን የምናገረው። እኔ መጽሐፍ ጽፌ ከአንድም ሁለት ጊዜ ተችቻለሁ። በተለያየ መድረክ ተቃዋሚው ያለበትን ችግር የመታገያ አጀንዳው ሁሉ አድርገን ታግለንበታል። ምክንያታዊነት እንደዚህ ነው። ራስን መተቸት፣ ሌላውን መተቸት። ኢህአዴግ ደግሞ ጥሩ ነገር ሲሰራ ስናመሰግን በተግባር አሳይተናል፣ ስንደግፍ በተግባር አሳይተናል። ኢህአዴግ ይሄን ማድረግ ያቃተው። ስለዚህ አሁን ምክንያታዊ የሆነ ፖለቲካ እዚህ ሀገር ካልታበረ የትም መድረስ አንችልም። ስለዚህ ኢትዮጵያ ውስጥ አሁን በግራም በቀኝም ያለው ጎራ የዚህ ባህል ሰለባ መሆኑ ነው ትልቁ ችግር ሀገሪቱን ጣጣ ውስጥ ያስገባል። ስለዚህ አሁን ከውጭ ወደ ሀገር ውስጥ በፕሮፓጋንዳ ደረጃ እየመጡ ይሄን ሀገር ችግሩን በማባባስ ረገድ እየተሰራ ያለው ስራ በምንም መመዘኛ ትክክል አይደለም። ሀገር አጥፊ ጉዳይ ነው። ስለዚህ ኢህአዴግ ብቻ ሳይሆን ህብረተሰቡ ከውጭ ሀገር የሚመጡ አፍራሽ ጉዳዮችን በአግባቡ አጣርቶ መዝኖ ነው መቀበል መቻል ያለበት። እንደው ከውጭ ወደ ሀገር ውስጥ የመጣው ነገር ሁሉ ትክክል ነው ይጠቅማል ብሎ ማሰብ መቻል የለበት። እሺ አቶ ልደቱ አንድ ሀሳብ እዚሁ ላይ እንዲጨምር ይፈልጌ ነው። የሀገር ውስጥ የተፎካካሪ ፓርቲዎች አሉ። ስለዚህ የእቺን ሀገር እንደ ሀገር እንድትቀጥል ከማድረግ አንፃር ለምሳሌ የእነሱስ ሚና ምን መሆን አለበት ይላሉ? አጠራርገው አለብንኛም አሁን ኢህአዴግ ነው አይደለ ራሱን እየገመገመ ያለው። ግልጽነት የለውም፣ ዲሞክራቲክ አይደለም ብንለው እውነቱን ለመናገር እንደውም ከኛ ተሽሏል። አሁን ችግር አለብኝ ብሎ ራሱን እየገመገመ ነው። ተቃዋሚው ጎራ ራሳችን እየገመገምን አይደለም። ሁልጊዜ የኢህአዴግን ኃጢአት መናገር ነው እንጂ እኛ ምን ስህተት አለብን፣ ምን ድክመት አለን፣ ምን ጥንካሬ አለን ብለን የመገምገም ባህል የለንም። እኛም መለወጥ አለብን። እኛ ካልተለወጥን አገሩም አይለወጥም። ስለዚህ ይሄ መልዕክት የምናገረው ለኢህአዴግ ብቻ አይደለም፣ ለተቃዋሚው ጎራ ጭምር ነው። በዚህ እንዲህ አይነት ባህል ኢትዮጵያ ውስጥ ሲያድግ ነው መግባባት የሚፈጠረው፣ መቻቻል የሚፈጠረው። ይሄን እኛ የትግል አጀንዳ አድርገን ብዙ አመት ታግለንበታል። ኦፍኮርስ አሁን ህብረተሰቡ ይሄን አስተሳሰብ እየሸመተው እንደሆነ እያየን ነው። ለምሳሌ ኢህአዴግ ውስጥ ያሉ አሁን ኦህዴድ ውስጥ ያሉ መሪዎች ጥሩ ነገር ሲናገሩ ተቃዋሚው ጎራ ሳይቀር የተቃዋሚው ደጋፊ የሆነው የህብረተሰብ ክፍል ሳይቀር ሲደግፋቸው እያየን ነው። ይሄን ነው እኛ ስንል የነበረው። ዝም ብለን ኢህአዴግን ማጥላላት የለብንም። ጥሩ ነገር ሲሰራ ማመስገን አለብን፣ መደገፍ አለብን እያልን ነው የነበረው። ይሄ ባህል ነው መጠንከር ያለበት። ስለዚህ እኔ በዲያስፖራ አካባቢ ያለውን ሁኔታ በጥንቃቄ ማየት ያስፈልጋል። ጽንፈኝነት ከየትኛውም አቅጣጫ ይምጣ፣ ዘረኝነት ከየትኛውም አቅጣጫ ይምጣ ለሀገርና ለህዝብ አይጠቅምም። አሁንም የገባንበትን ችግር ልንፈታው የምንችለው በዛ አይነቱ አካሄድ አይደለም፣ ባሉባልታ አይደለም፣ በዘረኝነት አይደለም፣ በጥላቻ ፖለቲካ አይደለም፣ በመነጋገር ነው፣ በመቻቻል ነው፣ ተገናኝቶ ተቀራርቦ በመወያየት ነው።
ችግሩን መፍትሄው የጋራችን ነው ብሎ በማመን ነው። ምክንያቱም የሀገር የጋራችን ነው። ደስታ ሲመጣ እኩል ነው የምንካፈለው፣ ሀዘን ሲመጣ እኩል ነው የምንካፈለው። ይሄ ሁሉ ህዝብ እያለቀ ያለው እየሞተ ያለው አሁን የጉዳዩ የችግሩ ባለቤት ስለሆነ ስለዚህ ስለ መፍትሄ ስናስብ ተሳታፊ መሆን አለበት፣ ሀሳብ አዋጭ መሆን አለበት። እኔ ብቻዬን ነኝ ይሄ ችግር የምፈታው ይሄን ሀገር የምመራው የሚለው አስተሳሰብ ያረጀ ያፈጀ ነው። ውጤቱም ሀገር ማፍረስ ነው የሚሆነው፣ የትም አያደርሰንም። ይሄን ነው እያልኩ ያለሁት እና ችግሩ ያለው ኢህአዴግ ላይ ብቻ ነው ማለት አይደለም። ኦፍ ኮርስ ኢህአዴግ ገዢ ፓርቲ ነው፣ መንግስት ነው። የበለጠው ኃላፊነት የሚጠበቀው ከሱ ነው። ሌሎችም ወደ በጎ አቅጣጫ እንዲመጡ ለማድረግ ከፍተኛ አስተዋጽኦ የሚጠበቀው ከሱ ነው። ግን ደግሞ እሱ ብቻ ነው ብለን ደግሞ እኛም መስራት ያለብንን የቤት ስራ መተው የለብንም። እኛም መለወጥ አለብን። ብዙ ችግር አለብን። አብዛኛዎቹ ኢህአዴግ ውስጥ የምናያቸው ችግሮች በተቃዋሚ ጎራ ውስጥ ያሉ ችግሮች ናቸው። እነዚህን ችግሮች ዛሬ በአግባቡ ካልፈታናቸው እኛ ነገ መንግስት የመሆን ልብን ብናገኝ ተመሳሳይ ነገር ነው የምንደግመው። ይሄ መለወጥ አለበት። ህዝቡ በዚህ አቅጣጫ ነው ፖለቲካን ማየት ያለበት። ይሄ ነው መፍትሄው ብዬ ነው በጣም ጥሩ። አሁን አቶ ዘፋንያ አጠር ያደርጉ እንዲ ሐሳብ እንዲሰጡ ፈልገው ሐሳብ አለ። ለምሳሌ የህግ የበላይነት እንዲሰፈን እቺ ሀገር ደግሞ እንደ ሀገር ራሷ እንድትቆም የሐሳብ ብዝሃነት መኖር አለበት። ስለዚህ የሐሳብ ብዝሃነትን ደግሞ ያመጣሉ ተብለው የሚጠበቁት ምሁራን ወደ ኋላ የማለት ነገር አለ። ስለዚህ የሐሳብ ብዝሃነትን በማምጣቱ ረገድ የምሁራን ሚና ምን መሆን አለበት የምትሏን ባጭር እንዲገልጹልኝ ስለፈለኩ ነው። አመሰግናለሁ። እንትኑ ላይ አቶ ልደቱ ላይ በአብዛኛው በተለይ ከዲያስፖራ ከተቃዋሚ ፓርቲዎች ከሌሎች አካላት ጋር ያሉትን በደንብ እስማማለሁ። ምናልባት ህገ መንግስት ላይ ባነሳሁት ላይ ህገ መንግስቱን በተከታታይ ስጠቅስ ጣልቃ መግባት ይችላል እንዲተከበርበት ማለት እንደሆነ ይስተመርልኝ። ህገ መንግስቱ በትክክል ስራ ላይ ከዋለ እዚህ ሀገር ላይ ችግር የለም እያልኩ ነው እንጂ ሌላ ማለት አይደለም። ሁለተኛው ነጥብ አቶ ልደቱ ሐሳብ ካሉት ይቅርታ እንዴ ትቻለሁኝ ወንድሜ፣ ምንም አጉል ችግር የለም። አቶ ዘፋንያ ይጠብቁን። አቶ ልደቱ ሐሳቡን ያንሱ፣ ምንም ችግር የለም። በግልጽነት መወያየት ስለሆነ ድረስ ስለ ዲያስፖራ አወራሁኝ። እሱን አድንቆ መናገር ጥቅም የለውም። እሱን አይደለም አሁን ስለ ዲያስፖራው ሁላችንም ሐሳባችንን ገልጸናል። እኔ ያልኩትን ነገር ደግሞ መናገር ጥቅም የለውም። የራሳችንን ነጥብ እንናገር ለማለት ነው። በጣም አሪፍ። አቶ ዘፋንያ አድምጠዋል? እርሳቸው ባሉት መልኩ በጣም ጥሩ። ስለዚህ ህገ መንግስቱን የሚያነሳውበት መንገድ ደጋግሜ ህገ መንግስቱ እንዲተገበር ስራ ይሰራ፣ ሁሉም ትግል ያርግበት ለማለት ነው። ህገ መንግስቱ ነው መፍትሄ ማለት ነው። ሁለተኛው አንድ ሐሳብ የምሰጥበት ደቡብ አፍሪካን በአፓርታይድ ዘመን የነበረን ነገር ከኢትዮጵያ ጋር ማመሳሰል እሱ ትክክል አይደለም። አሁንም ቢሆን በኮሚሽን ይቋቋም በሚለው በፍጹም አልስማማም። ሁለተኛው አሁን ከተነሳው ጥያቄ ጋር የሚሄደው የምሁራን ሚና ቅድም ተናግሬያለሁ። የተለያዩ አካላት ሚና አላቸው። የመገናኛ ብዙሃን፣ የሲቪክ ማህበራት ፖለቲካ ፓርቲዎችን ጨምሮ እነዚህ በጣም ወሳኝ ናቸው። በተለይ ደግሞ ይሄ ምሁራን ሲነሳ ከትምህርት ቤቶቻችን ጋር ነው የሚያያዘው። ትምህርት ቤቶቻችን ከመዋለ ህጻናት እስከ ዩኒቨርሲቲዎቻችን ያሉት ጉዳዮች በጣም ወሳኝ ናቸው። በነገራችን ላይ አንድ ምሁር ማፍራት ማለት አንድ የተማረ ሰው ማፍራት ማለት ሁሉ ጊዜ ብሔራዊ ተልእኮ ያለው ሀገራዊ ተልእኮ ያለው አንድ ዜጋ ማፍራት ማለት ነው። ስለዚህ ምሁራን ሁሉ ጊዜ ሐሳቦቻቸውን ማመንጨት መቻል አለባቸው። በመቃወምም በመደገፍም በመቃወም ሲባል አሰራሮች ሲስተካከሉ፣ ህጎች ሲጣሱ፣ ፖለቲካዎች ሲበላሹ ይሄ ነገር በዚህ መልክ ያስኬዳል ብሎ ሌት ተቀን መስራት መቻል አለባቸው። ዝምታ አይደለም። በመደገፍም ቢሆን የእነ አሜሪካ ህገ መንግስት ዛሬ በዓለም ላይ እየናኘ ያለው ችግር ሳይኖርበት ቀርቶ አይደለም። በምሁራኖቻቸው ሰፊ ስራ ነው፣ ሰፊ ትንተና ነው፣ ሰፊ የምርምር ስራ ነው ሁሉም እንዲቀበል ያደረገው። እኛ ሀገር በአብዛኛው መውቀሴ አይደለም፣ በዚህ ላይ የምሁራን ተሳትፎ እምብዛም አይደለም። ስለ ዲሞክራሲ፣ ስለ ህግ የበላይነት፣ ስለ ሰብአዊ መብት በአብዛኛው በምሁራኑ ተደግፎ በምሁራኑ ጥናት ቀርቦ ሀገሪቱ ወደፊት የምትመራበት አቅጣጫ እስካሁን ድረስ እኔ እንደውም በድምዳሜ አይሆንብኝ እንጂ ኢትዮጵያ ውስጥ በአብዛኛው ምሁራን ብሔራዊ ተልዕኳቸውን ተወጥተዋል ብዬ አልገምትም። በጣም ጥሩ። ምሁራኖቻችን ሌት ተቀን የመስራት ምሁር ማለት እኮ በነገራችን ባጭሩ ሲተረጎም ከራሱ ጥቅም ይልቅ ለህዝቦች ሌት ተቀን የሚማስል ሁሉ ጊዜ የራሱን ጥቅም ጎርቶ ሁሌም ቢሆን በችግሮች ዙሪያ ጥናትና ምርምር ሲያደርግ ህይወቱን የሚገፋ ለሀገር አለኝታ የሆነ ማህበራዊ አካል ማለት ነው።
ስለዚህ ይሄ ቀላል ነገር ተደርጎ የሚወሰድም አይደለም ብዬ ነው የማስበው። በጣም ጥሩ አቶ ልደቱ አሁን ለምሳሌ እንግዲህ ኢህአዴግ የድርጅቱን ሊቀመንበር መርጧል። ከእንግዲህ የተመረጡትም ዶክተር አብይ አህመድ ናቸው። ከነሱ ምን ይጠበቃል? እስቲ ከዛ በኋላ እንግዲህ ከማህበረሰቡ ምን ይለውን እናነሳለን። ጥሩ ጥያቄ ነው እና ምንድነው ቅድም ያው ከተጠቃቀስኳቸው ነገሮች ጋር ያያዝ ነው። ለኔ ሁለት ነገሮችን ጠቅሻለሁ። ዶክተር አብይ በቅርበት ብዙ አላቃቸውም። ነገር ግን በየመድረኩ ያደርጓቸው ንግግሮች እንዳየሁት አንደኛ ከዚህ ከጥላቻ ፖለቲካ ወጣ ያለ ስለመቻቻል፣ ስለመግባባት፣ ስለአብሮ መስራት፣ ስለ እውቀት ራሱ እና ስለ እውቀት አስፈላጊነት ደጋግሞ ሲናገሩ ሰምቻለሁ እና ይሄ ምናልባት ከሳቸው አልፎ የድርጅታቸው ባህል እንዲሆን ተጽዕኖ መፍጠር የሚችሉ ከሆነ ይሄን አጠንክረው ሊቀጥሉበት ይገባል። ምክንያቱም ፋይዳው በጣም ከፍተኛ ነው። ሁለተኛ ቅድም እንዳልኩት የኢትዮጵያ ውስጥ ያለው መሰረታዊ ቅራኔ አሁን በፖለቲካ መድረኩ የብሔር ማንነትና የኢትዮጵያዊ ማንነትን የማቻቻል ጉዳይ የማስታረቅ ጉዳይ ነው። በዚህም ረገድ ሚዛናዊ የሆነ አስተሳሰብ አይቸባቸዋለሁ። ለምሳሌ በህገ መንግስቱ የተጠቀሱ የቡድን መብቶች፣ የብሔር መብቶች በተግባር መዋል አለባቸው እዚህ ሀገር የሚል ጠንካራ አቋም አላቸው በአንድ በኩል። በሌላ በኩል ደግሞ ኢትዮጵያዊነት ወይም ደግሞ በኢትዮጵያዊነት አብሮ የመኖር ጉዳይ የምርጫ ጉዳይ አይደለም፣ ግዴታችን ነው፣ አብረን የሞትንበት አብረን የኖርንበት ጉዳይ ነው፣ አብረን የገነባነው ጉዳይ ነው የሚል ከኢህአዴግ ቀደምት አስተሳሰብ የተለየ ደፋር አስተሳሰብ ሰምቻለሁ ሲናገሩ። ይሄን አስተሳሰብ ከአሁንም ከራሳቸው አውጥተው የድርጅቱ አስተሳሰብ ማድረግ የሚችሉ ከሆነ ለኢትዮጵያ ወቅታዊ ፖለቲካ ትልቅ የፓራዳይም ሽፍት ወይም እመርታ ነው ብዬ አምናለሁ። ትልቅ አስተዋጽኦ ነው ብዬ አምናለሁ። በዚህ ረገድ መሰረታዊ የሆነ ስራ መስራት አለባቸው ብዬ አምናለሁ። ምክንያቱም የሚነገሩት ነገሮች በህግና በመዋቅር ካልተደገፉ ያው የመድረክ ላይ ጩኸት ሆነው ነው የሚቀሩት። ስለዚህ እነዚህን ነገሮች በህግ በአደረጃጀት በመዋቅር እንዲደገፉ የማድረግ ስራ ይጠበቅባቸዋል ብዬ አምናለሁ። ሌላው መሰረታዊ ነገር ቅድም ካልኩት ጋር ብያያዘው አሁን የገባበትን የሪፎርም ሂደት ከኢህአዴግ አውጥተው ሀገራዊ ተቋም እንዲይዘው ማድረግ አለባቸው። ህዝቡ በየደረጃው የሚሳተፍበት የኔ ነው ብሎ የያዘው ሪፎርም እንዲሆን ውጤቱን ብቻ ሳይሆን ሂደቱንም የኔ ነው ብሎ የሚይዘው ሂደት ወሳኝ ነገር ነው። የፈለገ ውጤት ብታመጣ በሂደቱ ውስጥ ህዝብ ካላመነና ካልተሳተፈ ችግር አለ። ስለዚህ ከዶክተር አብይ አንዱ የምጠብቀው ነገር በአስቸኳይ ይህን የሪፎርም ሂደት የኢህአዴግ ብቻ ሳይሆን የሀገር ሪፎርም ሂደት እንዲሆን አሳታፊ እንዲሆን ማድረግ አለባቸው ብዬ አምናለሁ። ለዚህ ነው አንድ ሀገራዊ ተቋም በማንም አይደለም የሚቋቋመው፣ እዚሁ ሀገር ውስጥ ባለው ተቋም በፓርላማው የሚቋቋም አንድ ኮሚሽን ያስፈልጋል ብዬ አምናለሁ። ከዛ ውጪ የተሃድሶ ሂደቱ ጊዜ የሚሰጠው አይደለም። በቃል ደረጃ ብዙ ነገር ተብሏል፣ ብዙ ቃል ተገብቷል። አሁን የኢትዮጵያ ህዝብ የሚጠብቀው ተግባር ነው። ስለዚህ ዶክተር አብይ በተግባር የሪፎርም ሮድማፑን ህዝቡን ሊያሳምን በሚችል መጠን አቅርበው ወደ ተግባራዊ እንቅስቃሴ መግባት አለባቸው። ወደዛ ማይኬድ ከሆነ ቅድም እንዳልኩት ኢህአዴግ የራሱን የፖለቲካ የበላይነት አስጠብቆ በሚቀጥልበት ደረጃ የተመጠነ ሪፎርም ለማድረግ ጨዋታ ውስጥ የሚገባ ከሆነ ዛሬ በእሳቸው መመረጥ ያየናት አንጻራዊ ሰላም ብዙ ወር የምትቀጥል አይመስለኝም። ነገም ከነገ ወዲያ ተመልሶ ያ ችግር ይመጣል። ችግሩ ደግሞ ደጋግሞ በመጣ ቁጥር ደግሞ አንድ ወቅት ከአቅም በላይ ከቁጥጥር ውጭ ሆነና አገርን ያፈርሳል። ስለዚህ ይሄን አደጋ በደንብ ተረድተው አሳታፊ የሆነ ግልጽ የሆነ የሪፎርም ሂደት እዚህ ሀገር በአስቸኳይ እንዲጀመር ማድረግ አለባቸው። እንደውም የራሳቸውን ሚና ማየት ያለባቸው አሁን እንደ ቋሚ መንግስትም ሳይሆን ይሄን ሀገር ወደ አንድ ጥሩ ነገር እንደሚያሸጋግር መንግስት አድርገው ራሳቸውን መቁጠር አለባቸው። ልዩ ተልዕኮ እንዳላቸው አድርገው መቁጠር አለባቸው። ይሄን ካደረጉ ደግሞ ምንም ጥርጥር የለኝም ህዝቡ ከጎናቸው ይቆማል። ሁላችንም ከጎናቸው እንቆማለን። ፌል እንዲያደርጉ ሳይሆን ውጤታማ እንዲሆኑ እናግዛቸዋለን። በዚህ ደረጃ ነው የኢትዮጵያን ፖለቲካ ማየት ያለባቸው ብዬ አምናለሁ። በጣም ጥሩ። አቶ ዘፋንያ ምናልባት አዲሱ የኢህአዴግ ሊቀመንበር
እንግዲህ ባለፈው በዚህ ሳምንት ይፋ ሆኗል። ነገ ያው በኢህአዴግ አሰራር መሰረት የሀገሪቱ ጠቅላይ ሚኒስትር ሆነው ይሰየማሉ ብዬ እጠብቃለሁ። ከሳቸው ምንድነው የሚጠበቀው የሚለው እኔ የማስበው ዶክተር አብይ የሀገሪቱ ጠቅላይ ሚኒስትር ሲሆኑ የድርጅታቸውም ሊቀመንበር ናቸው፣ የሀገሪቱም ጠቅላይ ሚኒስትር ናቸው። ስለዚህ ከሳቸው የሚጠበቀው እሳቸው ከድርጅታቸው ወይም ደግሞ ከኢህአዴግ የተለየ ስብዕና እንዲገነቡ ሳይሆን የድርጅታቸውን መሪ ተከትለው የድርጅታቸውን ፕሮግራምና ፖሊሲ በመተግበር ህገ መንግስታዊ ስርዓቱንና ህገ መንግስቱ ያስቀመጣቸውን መሰረታዊ ጉዳዮች ወደ መሬት እንዲተገበሩ በማድረግ ድርጅታቸውን እንዲሁም ቅድም እንደተባለው የሀገሪቱን ህዝቦች አስተባብሮ በተለይ የሀገሪቱን ዲሞክራሲያዊ አንድነት በመገንባት በህዝቦች ዘንድ የመቻቻል የመከባበር ልዩነቶችን በህግ አግባብ እንዲፈቱና የማይናወጥ ጽኑ አንድነት እንዲኖር የብሔራዊ ማንነትና ኢትዮጵያዊነትን አንድ ላይ አጣጥሞ በሚኬድበት ባሉት ፖሊሲዎችና ስትራቴጂዎች መሻሻል ካለባቸው ሊሻሻሉ በዛ መሰረት ወደ ተግባር ተገብቶ ጠንካራ መንግስት፣ ጠንካራ አስፈጻሚ፣ ጠንካራ የህግ አውጪ፣ ጠንካራ ዳኝነትና የዲሞክራሲ ተቋማት የሚባሉት በአጠቃላይ ቅድም የዘረዘርናቸው በትክክል እንዲሰሩ የድርጅታቸውን አባላት የድርጅታቸውን አመራሮች ህዝቡን እንደገና በመንግስት ደረጃ ጠንካራ ካቢኔ ጠንካራ መንግስት በማቋቋም በተቀመጠላቸው ህገ መንግስታዊ መርህ መሰረት ትልቅ ስራ እንዲሰሩ ነው። ስለዚህ እሳቸው የሚጠበቅባቸው ትልቅ አገራዊ ኃላፊነት ኢትዮጵያ የጀመረቻቸውን የህዳሴ ጉዞ ወደፊት ማራመድ በሚቻልበት ጊዜ እዚህ ሀገር እኮ ትልቁ ችግር የመተግበር ካልሆነ የፖሊሲ ወይም የስትራቴጂ ወይም የህገ መንግስት ወይም የፖለቲካ ችግር አለ ብዬ አላምንም። ስለዚህ በተለይ በብቃት ላይ የተመሰረተ አሁን እውነቱን አወጡት በብቃት ላይ የተመሰረተ አስተዳደር በብቃት ላይ የተመሰረተ በብቃት የሚያምን በተቋማዊ ጥንካሬ ያለው የህግ በላይነት የሰፈነ የትምህርት ጥራትን ምሁራኖቻችን ግንባር ቀደም ሆነው ስራ የሚሰሩበትን እነዚህ የተለያዩ ባለድርሻ አካላት ደግሞ የሚጠበቅባቸውን እንዲወጡ ግልጽ፣ አሳታፊ፣ እውነተኛ የሆነ ውይይት የሚካሄድበት ትክክለኛው ቀጥተኛና ቀጥተኛ ያልሆነ ዲሞክራሲ በትክክል ስራ ላይ የሚውልበትን መንገድ በማስተባበር ወደፊት በመምራት የዚችን ሀገር ወደፊት ጥንታ በጥሩ መሰረት ላይ እንዲያቆሟት ነው የምመኘው። እሺ አቶ ልደቱ የማጠቃለያ ሀሳብ ይስጡን። ከህዝቡና ከመላ ሀገሪቱ ምን ይጠበቃል የሚለውን ባጭሩ ይገልጹልኛል። ማጠቃለያ እንዲሰጡ ነው የፈለጉ። እሺ አይ አንተ ነገር ብቻ ነው ማለት ነው። እሺ የፖለቲካ ችግር እዚህ ሀገር የለም፣ የፖሊሲ ችግር የለም፣ የመስመር ችግር የለም፣ የአፈጻጸም ችግር ብቻ ነው ያሉት። አሁን እውነት አሁን እርሳቸው የሚሉት አስተሳሰብ የብዙ ኢህአዴጎች አስተሳሰብ ከሆነ የሀገር ዋጋ የለው ምንም። የህዝቡ ጥያቄ አሁን የህዝብ ጥያቄን የመመለስ ጉዳይ አልተነሳም። ዋናው ነገር ግን አሁን ኢትዮጵያ ውስጥ የሚያስፈልገን የህዝብን ጥያቄ በአግባቡ የመመለስ ጉዳይ ነው። ጠንካራ ድርጅት የመፍጠር ጉዳይ አይደለም። ጠንካራ ድርጅት ለምን ጠንካራ ድርጅት መኖር አለበት። የህዝብን ጥያቄ ለማፈን ነገሮችን ወደ ነበሩበት ለመመለስ አይደለም ጠንካራ ድርጅት የሚያስፈልገው። የህዝብን ጥያቄ ለመመለስ ነው፣ መንዝሮ ለመመለስ በደንብ አድርጎ። ስለዚህ እኔ በጣም ነው የማዝነው። አንድ ሀገር ውስጥ ከሆነ እኔና እርስዎ የምንኖረው የሚገርም ነው። አንድ ሀገር አይደለም አንድ ዩኒቨርሲቲ ውስጥ አይመስለኝም ያለ ነው። የኢትዮጵያ ሬዲዮ የሚያሳየው ሁኔታም የሚያሳየው ይሄ አይደለም። ወደ ማጠቃለያው ምንድነው ምን ይጠበቃል በሚለው ነገር ላይ ብዙ ይሄደናል። እኔ አሁን ምሳሌ አድርጌ የማቀርበው አሁን የምንከራከርበትን መድረክ ነው። ኢትዮጵያ ውስጥ ያሉ መገናኛ ብዙኃን ልክ አሁን አማራ ቲቪ እንደሚያደርገው በነጻነት፣ በግልጽነት፣ በድፍረት ሰዎች ሀሳባቸውን የሚገልጹበት ሁኔታ ፈጥሮ ቢሆን ኖሮ ይህን ችግር በማቃለል ረገድ ብዙ እርምጃ ይወስድ ነበር። ሰው መተንፈሻ ስላጣ ነው፣ ተቃውሞውን ምሬቱን የሚያቀርብበት መድረክ ስላጣ ነው ወደ ድንጋይ ውርወራ የሄደው። ውጭ ሀገር ያሉ መገናኛ ብዙኃን ፌስቡክ ለምንድን ነው እዚህ ሀገር ተቀባይነት ያገኘው? ህዝቡ እዚህ ሀገር ሀሳቡን በነጻነት የሚገልጽበት ሚዲያ መድረክ ስላጣ ነው። ስለ ምሁራኖች አንስተሃል ወንድሜ ቅድም። ምሁራኖች በሁለት ምክንያት ነው ተሳትፏቸው ያነሰው። አንደኛ
ያለን ስርዓት ቦታ የሚሰጣቸው አይደለም። የፓርቲ አባል የሚሆነው በታማኝነት ነው። ኦፖርቹኒቲ የሆነ ሰው መሰብሰቢያ ነው የሆነው ፓርቲ ኢትዮጵያ ውስጥ። እውቀት፣ ስነ ምግባር ዋና መመዘኛ አልሆነም። ዋና መመዘኛ የፓርቲ ደጋፊነት፣ ታማኝነት ስለሆነ ምሁራኖችን ያገኘለ ስርዓት ነው ያለው በአንድ በኩል። በሌላ በኩል ደግሞ እውነት ኢትዮጵያ ውስጥ የህብረተሰብ አገልግሎትን የራሱ አድርጎ ሊቀበል የሚችል ደፋር ምሁር ተፈጥሯል ወይ? እሱ ሌላ ጥያቄ አለ ማለት አይቻልም። ምክንያቱም ምሁር ሲመች ብቻ አይደለም፣ አይመችም ለሀገር አገልግሎት ራሱን መስዋዕትነት ከፍሎ የሚያዘጋጅ ነው። በዛ ደረጃ ምሁራን አለን ወይ? የለንም። ግን ስርዓቱም ለምሁር የሚመች ምሁርን የሚያከብር የሚያስተናግድ አይደለም። ስራ ጠል የሆነ እርሻ ጠል የሆነ ኦፖርቹኒቲ የሆነ ከስርዓቱ ተጠቅቶ በሙስና በክራይ ሰብሳቢነት መጠቀም የሚፈልግ ህብረተሰብ የሚሰበስብ ስርዓት ነው ያለው። ለዛ ነው ሀገራችን እንዲህ አይነት ችግር የገባቸው። ስለዚህ በእኔ እምነት ይሄ የአማራ ቲቪ ለውጥ ለብዙ ነገሮች ምሳሌ ሆኖ ሊያገለግል ይችላል ብዬ አስባለሁ። እንዲህ አይነት መድረክ ካለ የኢትዮጵያ ህዝብ ወደ ጽንፈኛ ፖለቲካ አይሄድም። የውጭ ሬዲዮን ለማዳመጥ ኢንተርኔት ለመከታተል ፍላጎት ብዙም አይኖረውም። ስለዚህ እውነቱን መንግስት ይሄን አውቆ የፕሮፓጋንዳ ስልቱን መቀየር አለበት። ይሄ ጽንፈኛ የሆኑ ጭፍን የሆኑ ካድሬዎችን አራግፎ መጣል አለበት። በምክንያት የሚያምኑ የህዝብን ሀሳብ የሚቀበሉ ህዝብን እናሳምናለን ብለው የሚጨረጨሩ ሳይሆኑ ከህዝብ ጠቃሚ ሀሳብ ወስደን እናገለግላለን የሚሉ ሰዎችን መሰብሰብ መቻል አለበት። አገር አገልግሎት መስጠት የሚቻለው በዛ መልኩ ነው። በዚህ ደረጃ ካልተለወጥን የሀገሩ ሁኔታ ሊለወጥ አይችልም። ስለዚህ አዲሱ መሪ ተጠብቀው ኢህአዴግ ያመነበትን ወይም ሲያምንበት የነበረውን ነገር እንዲያስፈጽሙ አይደል? ያ ከሆነ ምንም ለውጥ የለውም። አቶ ኃይለማርያም ሊያደርጉት ይችሉ ነበር። መሪ መለወጥ አስፈለገ። ስለዚህ አዲስ ነገር እንዲያመጡ፣ አዲስ ሁኔታ እንዲኖራቸው፣ አዲስ ባህል እንዲፈጥሩ እውቀት፣ ስነ ምግባር ዋና መመዘኛ አልሆነም። ዋና መመዘኛ የፓርቲ ደጋፊነት፣ ታማኝነት ስለሆነ ምሁራኖችን ያገለለ ስርዓት ነው ያለው በአንድ በኩል። በሌላ በኩል ደግሞ እውነት ኢትዮጵያ ውስጥ የህብረተሰብ አገልግሎትን የራሱ አድርጎ ሊቀበል የሚችል ደፋር ምሁር ተፈጥሯል ወይ? እሱ ሌላ ጥያቄ አለ ማለት አይቻልም። ምክንያቱም ምሁር ሲመች ብቻ አይደለም፣ ሳይመችም ለሀገር አገልግሎት ራሱን መስዋዕትነት ከፍሎ የሚያዘጋጅ ነው። በዛ ደረጃ ምሁራን አለን ወይ? የለንም። ግን ስርዓቱም ለምሁር የሚመች ምሁርን የሚያከብር የሚያስተናግድ አይደለም። ስራ ጠል የሆነ እርሻ ጠል የሆነ ኦፖርቹኒቲ የሆነ ከስርዓቱ ተጠቅቶ በሙስና በክራይ ሰብሳቢነት መጠቀም የሚፈልግ ህብረተሰብ የሚሰበስብ ስርዓት ነው ያለው። ለዛ ነው ሀገራችን እንዲህ አይነት ችግር ውስጥ የገባቸው። ስለዚህ በእኔ እምነት ይሄ የአማራ ቲቪ ለውጥ ለብዙ ነገሮች ምሳሌ ሆኖ ሊያገለግል ይችላል ብዬ አስባለሁ። እንዲህ አይነት መድረክ ካለ የኢትዮጵያ ህዝብ ወደ ጽንፈኛ ፖለቲካ አይሄድም። የውጭ ሬዲዮን ለማዳመጥ ኢንተርኔትን ለመከታተል ፍላጎት ብዙም አይኖረውም። ስለዚህ እውነቱን መንግስት ይሄን አውቆ የፕሮፓጋንዳ ስልቱን መቀየር አለበት። ይሄ ጽንፈኛ የሆኑ ጭፍን የሆኑ ካድሬዎችን አራግፎ መጣል አለበት። በምክንያት የሚያምኑ የህዝብን ሀሳብ የሚቀበሉ ህዝብን እናሳምናለን ብለው የሚጨረጨሩ ሳይሆኑ ከህዝብ ጠቃሚ ሀሳብ ወስደን አገር እናገለግላለን የሚሉ ሰዎችን መሰብሰብ መቻል አለበት። አገር አገልግሎት መስጠት የሚቻለው በዛ መልኩ ነው። በዚህ ደረጃ ካልተለወጥን የሀገሩ ሁኔታ ሊለወጥ አይችልም። ስለዚህ ከአዲሱ መሪ የምንጠብቀው ኢህአዴግ ያመነበትን ወይም ሲያምንበት የነበረውን ነገር እንዲያስፈጽሙ አይደል? ያ ከሆነ ምንም ለውጥ የለውም። አቶ ኃይለማርያም ሊያደርጉት ይችሉ ነበረ። ለምን መሪ መለወጥ አስፈለገ? ስለዚህ እኔ አዲስ ነገር እንዲያመጡ፣ አዲስ እይታ እንዲኖራቸው፣ አዲስ ባህል እንዲፈጥሩ፣ ከህዝብ ጋር የበለጠ እንዲቀራረቡ፣ ከተቃዋሚ ጋር እንዲቀራረቡ ሁሉን አቀፍ የሆነ አሰራር የኔ ብቻ ሳይሆን የኛ ብቻ ሳይሆን ከድርጅት መነጽር ወጥተው ትልቅ ኢትዮጵያዊ ስዕል እንዲያዩ ነው የምጠብቀው እንጂ በድርጅት አጥር የታጠረ መሪ እስካሁን ነበረን ውጤት አላመጣልንም። እሱን አይደለም የምንጠብቀው። አመሰግናለሁ። በጣም አመሰግናለሁ። አቶ ዘፋንያ አጠር አድርገው ይግለጹልኝ ማጠቃለያ። እኔ በአጠቃላይ የምለው ነገር አዲሱ ጠቅላይ ሚኒስትራችን በሀገሪቱ ህግና ደንብ በሀገሪቱ ህገ መንግስት መሰረት ህዝቡ የሚጠይቀውን ጥያቄ ለመመለስ ጠንካራ ብቃት ያላቸው
መሪ ይሆናሉ ብዬ እጠብቃለሁ። በዚህ ደግሞ ትልቁ ጥያቄ የድርጅታቸውን መርህ የህገ መንግስቱን መርህ የህዝባቸውን ጥያቄ መርህ በማድረግ ይህች ሀገር አሁን የምትጠይቀውን በዚህ ወቅት ኢትዮጵያ በደረሰችበት ደረጃ የህዝቡን ጥያቄ በአግባቡ በመፍታት ወደፊት ሊያስኬዱ የሚችሉ ነገሮችን እንዲሰሩ ነው። ለዚህም ተቋማት እንዲጠናከሩ፣ የህግ የበላይነት እንዲሰፍን፣ ዴሞክራሲ ከመቼውም በላቀ ደረጃ ወደፊት እንዲራመድ ጠንካራ ስራ እንዲሰሩ በተለይ ከምሁራኖቻችን ጋር በነገራችን ላይ ውይይት በምንልበት ሰዓት የፖለቲካ ፓርቲ ማለት አይደለም፣ ሁሉም ባለድርሻ አካላት ያገባኛል በሚሉት በዚህ ጉዳይ ላይ በኢትዮጵያ ዲሞክራሲ፣ በኢትዮጵያ ልማት፣ በኢትዮጵያ የሀገር ህልውና ጉዳይ ላይ ያገባኛል ከሚሉት ጋር ተጀምረው ያሉትን የለውጥ ፕሮግራሞች በአጠቃላይ በጠንካራነት ከድርጅታቸው ጋር ከመንግስት ጋር መንግስትን በመምራት ድርጅታቸውንም በመምራት ህዝቡንም በመምራት እንዲያስፈጽሙ ነው የምለው። እሺ በጣም ማመሰግነው አቶ ልደቷ አያሌውና አቶ ዘፋኔ አለሙ እውነቱ እንግዲህ ጊዜያችሁን ሰውታችሁ ለውይይታችን ፈቃደኛ በመሆን እስከዚህ ሰዓት ድረስ ለነበራችሁ ቆይታ ከልብ ነው ማመሰግነው። እኔም አመሰግናለሁ። ከልብ ነው እናመሰግነው። ይሄ መድረክ ተጠናክሮ ይቀጥል፣ ለሌሎችም አርአያ የሚሆን ነው። ከልብ እናመሰግናለን። እሺ በጣም ማመሰግነው። ተመልካቾችም አብራችሁን ስለነበራችሁ ከልብ አመሰግናለሁ። እንግዲህ የህዝብ ተወካዮች ምክር ቤት አስቸኳይ ጉባኤ ጠርቷል። የጠራው እንግዲህ ለሰኞ ነው። በዚህም አማካይነት እንግዲህ የጠቅላይ ሚኒስትሩን ሹመት ያጸድቃል ተብሎ ነው የሚጠበቀው። ስለዚህ በቀጣይ የሚሆኑትን ነገሮች ደግሞ አብረን እየተከታተልን እንግዲህ እየተወያየን የምንቀጥልባቸው ነው የሚሆነው። ለዛሬ ያዘጋጀነው መሰናዶ እዚህ ላይ በቃል መሰረት አስማር ነበር አብራችሁ የቆየሁት ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ማለት ነው። ጤና ይስጥልኝ። Hello and welcome. You are watching Amhara TV and I am Fikra Dizodu with the news. Stay tuned for the daily updates. First, Engineer Semenyo Bekele, Chief Executive of the Grand Ethiopian Renaissance Dam, announced that the project is a demonstration of how Ethiopian people and government are committed to eradicate poverty, and we have the Menu Makonnen for the detail. It was March 24, 2003 Ethiopian calendar that the foundation stone for the Grand Ethiopian Renaissance Dam has been laid. Year after year, the construction is hassling to achieve the set goals. The Grand Ethiopian Renaissance Dam is among the energy alternatives the country commenced for the practical execution to generate huge power. Ethiopia has varieties of power alternatives. Among these, hydropower, geothermal, wind and solar energy are among the alternatives that the country has. Considering this, the country has been constructing this grand dam. The construction that you see behind me is called the main dam, which is situated at 500 meters above sea level and has a height of 145 meters at the center and 170 meters at the river gorge. From this, the edge of this mountain to the other edge, it is about 1.8 kilometers. Here, as you can see behind me, lots of people are working day and night without wasting their time for the realization of this project. This project has contributed lots of things for all Ethiopians because they are working together for the realization of the project as well as for the betterment of the next generation and for our country. Working in such a way, we are celebrating the 7th anniversary of this project. Before Ethiopia commenced the Grand Ethiopian Renaissance Dam project, it has successful practice on the sector when it carried out the previous projects. We have a continuous hands-on practice in developing this sector, which shows, which build confidence that we know how to study. Based on the result of the studies, we know how to design. Based on the designs, we know how to build our power plants, and based on the power plants already built, we know how to generate electricity. In general, how to operate we know, and also we know how to manage the reservoirs.
we are able to control locally at each level of the power plant, and in the control room, within the power plant, and within the switchyard control room locally, and at the same time remotely from our load dispatch center. Thinking that relieving power poverty will relieve poverty in general, Ethiopia is working to secure the power it demands. We know that eradicating energy poverty means paving the way, eradicating poverty in general. So we know when we are thinking of sustainable development, sustainable growth of a country, energy is crucial and the backbone. So as a country, we have a continuous hands-on practice in developing this sector. Just to mention some, like Gilgil Gibewan, since the end of 1998 Gregorian calendar, we commenced the Gilgil Gibewan project, which is now generating about 184 megawatts of electricity, and then we continue with the development of Sekeze, then Gilgil Gibetu, Balas Hydroelectric Project, Fincha Martinashe, and the recently commissioned Gibe 3. So these are from hydropower development, and other also energy mixes like from wind, from geothermal in the Rift Valley, and the 13th month of sunshine, nickname of our country, has also a tremendous natural resource from solar. We are aggressively developing that, and from biomass. All these are renewables, just to assure ourselves with energy mixes, and at the same time taking into consideration the energy security. We are developing these sectors also at the same time. Chief Executive of the Grand Ethiopian Renaissance Dam Project, Engineer Semenyo Bekele, remarked that the project have got pivotal role for Ethiopia as well as the lower basin countries, Sudan and Egypt. This project has a lot of benefits to Ethiopia, and we know that this project has a lot of benefits to the downstream countries that we can count, that we can enumerate, and which we consider as a tangible benefits, and others intangible benefits. And it has also a lot of benefits with regard to regional collaboration. So that's why we are saying this is not a national project, but it is a regional project, a continental project, and it is a global project. So that's why we are saying this is a project being built by Ethiopian in Ethiopia, but that will benefit others equally as it will benefit Ethiopia. So we have such kind of mentality, we have such kind of attitude, and this is we are considering one of our tools, one of our strategy to fight our common enemy, poverty. Hoping the realization of the project, countries are waiting Ethiopia to provide them access to power, which is believed to benefit Ethiopia economically. A lot of countries are expecting us to tap them. When we are tapping the generated power from our country, it has its own economical benefits, but most importantly, it will enhance collaboration, regional stability. It will maintain regional stability. Engineer Semenyo stated that the project has been begun to be finished and to maximize the benefit it provides. We have started the project to finish it, and at the same time to maximize the benefit out of it. Ministry of Science and Technology stated that works are being undertaken so as to interconnect government hospitals in a digital way. The ministry added that efforts are also being underway to modernize the national exams, and we have Fraser Admas for the report. Minister of Science and Technology Ministry Dr. Engineer Getaun Mukria told Ethiopian news agencies that different research projects will be inaugurated in the coming months to be functional. Among the research projects, many of them are meant to digitalize the service of Black Lion Hospital. This has an objective to bring quality health service for the public good. ዳታው በሆስፒታሉ ሁሉ ውስጥ እንዲዘዋወርና ሐኪሞች ሁሉ We are on the way to finish about establishing patient records can be digitally accessible to all physicians. We will make information linkage of hospitals in Addis Ababa. Records of all patients can be accessible online for all hospitals, be it Minilik or Yekatit Hospital. We have already started in Black Lion Hospital.
The other will follow in subsequent time. If an individual go to hospital to his or her nearby, previous medical cases are available anywhere. The information is in the system. Physicians can easily access those information. The medical history of patients is online. Our next task will be connecting the regional health centers to the system. ይሄንን ካረግን በኋላ ደግሞ ሪጅን ያሉትን የትልቆቹን ሆስፒታሎቻችንን እናስተሳስራለን። Dr. Engineer Getaun also added important materials for national examinations will be substituted by the research outputs. He further noted the research projects will bring immense benefit on the academic sphere of the country. ፈተናዎችን ሀገር ውስጥ በሚመረቱ We have trials to manage examination materials within domestic paper and software. We are on test phase. This year, if possible, or the next year, we have a plan to give and correct all grade 8, grade 10 and grade 12 examinations by the new system of software developed. ወረቀቶች ይህንን ሲስተም ስራ ላይ ልናውል እንችላለን። The research projects are also expected to address deficiency of laboratory facilities for science education in the secondary and the preparatory schools. The developed software technologies are intended to support applied science and mathematics subjects. They are expected to be fully implemented in the coming year. Residents of Addis Zaman town in South Gondar zone disclosed that the trade fair organized in the town has helped them in accessing new items with a fair price. And let's get more from Aisha Mohammed. Trade fair and bazaar has been undertaken in Addis Zaman town. Lekundlaun is a trader. He states that he can promote his product for the consumers by participating in the bazaar. ያው ባዛር ደግሞ ማለት በጣም ትልቅ ቅናሽ የምትጠብቅበት አይደለም። ያው የማይገኙ እቃዎችን ታገኝበታለህ እንጂ Trade fair and bazaar is not only getting products with discount. It is also getting different materials which consumer can't get in their surrounding. But people think that they will get products in high discount in the bazaar. If the products are provided by the factory, there will be a discount. But it is hard for us because we got these products from traders in Addis Ababa. Still we provide our product in fair price. ያው ቅናሽ አለው ህብረተሰቡ ትልቅ ቅናሽ ጠብቆ ስለሚገባ ብቻ ነው። Use of the surroundings states that they are organizing in micro and small enterprises and they are getting better support. Now they are participating in the bazaar by providing clothes and also food and beverages for the consumers. ጥቃቅንና አነስተኛ ቢሮ ላይ ነኝ። I got support from Micro and Small Enterprises Development Office. They also give me a loan. I am engaging in providing clothing. I start returning the money I borrowed. Thanks to God, I am getting better benefit. Mr. Tgabu Fitgur, resident of Addis Zaman town, states that in this trade fair and bazaar, they have got products which they can get in their surrounding. It has better benefit. We got different kind of products that are not found in our area. The price is also good. It benefits us a lot. Deputy President of the town's Chamber of Commerce Council, Mersha Orede, said that this trade fair and bazaar was for a few days. The bazaar is organized to prevent the activity of illegal trading and to construct market center in the town. Most of traders who participate in this bazaar are from Addis Ababa. It is to share experience for our traders and use and to work in share. Now we establish a huge stock to construct a market center to the town. Amhara Region Water, Irrigation and Energy Development Bureau remarked that works have to be done in integration with Health, Agriculture and Environment Protection Bureau so as to sustain and expand biogas technology in the region. And let's get more from Gashao Jamber. Biogas technology beneficiary wards of Angola Latara and Basona revealed that the technology has helped farmers to save their time, have electricity and control eye disease. Head of the Amara Regional Water, Irrigation and Energy Development Bureau, Molla Fatana, remarked that work should be completed to sustain and expand the technology, integrally with Health, Agriculture and Environmental Protection Bureaus. Why we do not encourage the beneficiaries of new technologies? Health Bureau has an outstanding responsibility to create awareness in the primary level so as to disclose the significance of biogas to farmers. Not only Health Bureau, but also the regional agriculture and environmental bureaus should also participate to encourage this activity. Integrity is the power of change, so
At the symposium, we have taken the assignment of working jointly with these sectors. ጀምሮ እስከታች ያለው ነገር ይዘን ወርደን መስራት እንዳለብን አንድ ከዚህ ሲምፖዚየም የወሰድነው የቤት ስራ ነው ማለት ነው። Deputy Head of the Bureau, Abraham Mangashaw, on his part said that biogas technology will have an immense role to minimize over 180 million per electric power costs via producing 4.9 million tons of natural fertilizer. በቅድ ዘመኑ ወይም በጂቲፒ2 በግማሽ ዓመት የተሻሻሉ In this second growth and transformation period, we have planned to distribute over 485,000 modern stoves, and we have achieved our goal. As a result, we have saved about 20,550 hectares of forest that may be distracted for firewood in the region. During the VCM program, Director of Alternative Energy in South Nation, National and People Region Mineral and Energy Agency, Teklamati, was told that he has assured the farmers biogas implementation via practicing the full package, and he understood the abundant natural resource opportunity that will help farmers to generate high amount of biogas in the region. Mr. Tekla added that awareness creation tasks are needed to use the resource in modern way. Head of Oromo Nationality Administration Water, Irrigation and Energy Development Department, Marima Abdul Osman, on her part noted that she has observed the strong commitment of the farmers, and she has planned to expand the experience in the Nationality Administration. Higher officials from federal, regional, zonal and Warada have participated in the festival. At the same time, the recognition program has been held for those who have achieved remarkable results. This is all we have for today. Thank you for being with us. You are watching Amhara TV, and I am Fikradi Zodu with the news. Goodbye and have a nice weekend. Hello and welcome viewers. You are watching Amhara TV. This is ATV special program. Today my guests are from Bahadar University's Zalima campus. Our discussion point is going to be on fishery sector. Particularly we're going to see different challenges on the sector. That's going to be our discussion point. First I'm going to give them a few minutes to introduce themselves. Okay, let me start from you, sir. My name is Manuyallat Mangist. I'm from Bahadar University, College of Agriculture and Environmental Sciences, Department of Fisheries, Wetlands and Wildlife Management. I'm an associate professor of maybe fisheries science and technology. My name is Adam Wimmer. I'm from Bahadar University, Department of Fisheries, Wetlands and Wildlife Management in the College of Agriculture and Environmental Sciences. By profession, I am a fisheries and wetlands management expert, and I am a lecturer in the department. Now let's come to the points that I prepared for discussion. The first one is I just want you, for the sake of our discussion, I just want you to tell me what your organization, what your university is working related with fishery sector. Let's start with that. Okay, thank you very much. Bahadar University, relative one of the maybe old universities in comparative terms, because there are the young universities. So this university is mainly responsible for teaching, learning, research, and outreach programs. That means community services. So in this university, we have one department, at College of Agriculture and Environmental Sciences, Fisheries and Wetland and Wildlife Management. So in that department, we are handling a number of courses related to the sector, the fishery sectors. We have maybe different course chairs related to the capture fisheries, culture fisheries. We are doing research with MS students and the academy staff. They are doing research, and at the same time we are trying to work with being located in Lake Tana with local communities with outreach programs
and maybe, especially training, capacity building, and provision of some materials in the like. And we are somehow actively involving in somehow promoting this sector in this region. Mr. Adam, would you like to add something? Most of it is already described by Dr. Muniyellet, but in addition to that, the university is very interested to contribute in the fishery sector, especially on the aquaculture or fish culture, so that it establishes some aquaculture centers, which can be a model for the for training, or maybe for business persons. I mean, those people who are interested to join the business. I mean, the university is planning to establish a type of aquaculture. And in addition to that, many projects, which Dr. Muniyellet is also involved, are being done in this sector, so that it contributes in the conservation and some employment opportunities, and even the scientific information generation, in addition to the teaching, learning, and the research processes. Which means, in different ways, the university is working on fishery sector, apart from undertaking different research that can be applied on the sector. According to different sources, there are lots of challenges facing Lake Tana, which has direct impact on the fishery sector. One challenge is related with the water hyacinth, or what we locally call mboch. According to documents, it was first seen on Lake Tana in 2000 for Ethiopian calendar. Does it have any adverse effect on the fishery sector? There had been some research which had been conducted in Lake Tana by MSc students. I think their advisor was Dr. Muniyellet, and the study was to evaluate whether it has an impact on the fisheries or not. And they were comparing the invaded area with the open water area, and the fish that is already found in that area is different. I mean that in terms of abundance. And that tells us that when the water is covered or invaded by the water hyacinth, which is the weed, the underwater phytoplanktons, which are the feeds of fish, will not be available, because there is no light penetration. As it becomes turbid, or it covers the transparency of the water, so that phytoplankton production may be limited. And phytoplankton is the feed for fish, at the same time for zooplankton. So because the feed is not available in the area, fish might not be found there. And in terms of many other things, in terms of water quality, which means the quality of water is a determinant factor for the survival and the productivity of the fish. So it affects the quality of water in terms of some depletion of oxygen, for example, you can say, because there is high decomposition underneath, so that it increases the biochemical oxygen demand, which means the oxygen level will be decreased. So fish will not be available there, as the dissolved oxygen is very important factor. And in addition to that, there are many other things to be seen, like other zooplanktons, which are also the feeds for some fish species. And due to these reasons, it has a direct negative impact on the fish production. I have to say thank you very much for raising this hot issue in this region. Yes, of course, it has maybe tremendous effect on the fishery sector. So besides what has been mentioned by Mr. Adamu, if you see the water hyacinth, the mat, the dense mass, vegetation, it will totally affect any biota, any living organism in that mat, because there is a reaction, there is chemicals produced under it, so it totally affects the distribution and the abundance of the juveniles and the adults, first of all. And the water hyacinth mat or cover, it also maybe destroys the feeding, the breeding grounds for the fish, for the adult. So it's totally covered, and then those maybe macrophytes that are used to be for the breeding, feeding grounds, totally lost.
So this total destruction of the breeding feeding grounds. It also blocks the migration of the fish. You know, there are some fishes which are migrating to the upper streams of the rivers, like Rib, Magaj, Kumara, and the like. When the area is totally covered by the water hyacinths, no fish will block and will move to that blockage and go to the upper stream to reproduce. So it's really has a bigger impact on that issue. In addition to this, it blocks the whole fishing activity. The fishers, they cannot move easily, they cannot set their gill nets in the water body. So it's totally an obstacle for overall the fishing activity. In general, what I can say, besides to all these specific impacts, so the overall primary productivity of the lake is affected, as Mr. Adamu mentioned, and that will have an effect or impact on the other trophic levels. So it has a bigger impact or effect on the fishery sector. According to globalvoice.org, it's a site I've been surfing through this site. I get some information related with the productivity of fish in Lake Tana. According to the site, it says Lake Tana produces 1,454 tons of fish per year. 1,454 tons. Can we say that the people are beneficiary out of this? Maybe as a university persons working there, you might have undertaken some survey